ሰላም አድማጭ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ዛሬ የቲ ሳቱ በእንግድነት ከኔ ጋር አንዳንድ ጥያቄዎችን ትመልስልኛለች። የቲ በቤት ማጋዛት ከማህበረሰባችን ጋር ለረጅም ዓመት የእድሜዋን ግማሽ በሚሆን ስታገለግል ኖራለች። አሁን ደግሞ በፋይናንሻል ሰርቪስ ወይንም ደግሞ ገንዘብ አያያዝን በተመለከተ እንዲሁ ማህበረሰባችንን በማገልገል ላይ ያለች ታላቅ እህት ናት። ከኔ ጋር ደግሞ እንግዲህ ከዛሬ ዓመት ጀምሮ በአንድ ፋይናንሻል ሰርቪስ ፕላትፎርም ላይ ተገናኝተን እንዲሁ እኔን ደግሞ በሜንቶርነት በታላቅ እህትነትም በማገዝ አብራኝ እየሰራች ያለች ታላቅ እህት ናት። የትዬ እንግዲህ እኛ በስራ በተለያየ ጊዜ ብንገናኝም እንኳን ደህና መጣሽ። እንኳን ደህና ቆየሽልኝ አዲስዬ። አመሰግናለሁ ስለጋበሽኝ። እሺ ትዬ፣ እንግዲህ የመጀመሪያው ጥያቄ የሚሆነው እንግዲህ ብዙ ህብረተሰባችን ጋር ትደርሻለሽ፣ ትገናኛለሽ እንዳልኩት በቤት ማጋዛቱም። ዛሬ ግን በጣም ጫን ብዬ የምጠይቅሽ ስለ ፋይናንሻል ሰርቪስ ነው እና በዚህ ጉዳይ ከማህበረሰባችን ጋር እንዳልኩት ብዙ ትገናኛለሽ እና ማህበረሰባችን ለዚህ ለፋይናንሻል ሰርቪስ ያለው ግንዛቤ ሁላችንም ያለን ግንዛቤ ምን ይመስላል? ምን ያህልስ ተጠቃሚ ሆነናል? በጣም ጥሩ ጊዜውን ያማከለ ጥያቄ ነው የጠየቅሽኝ አዲስዬ። ማህበረሰባችን ሁላችንም እኔንም አንቺንም ጨምሮ የራሳችን በእድገታችን ይዘነው የመጣ ነው ባህላዊ የሆኑ አመለካከቶች ስላሉ፣ ከዛም አልፎ ተርፎ ደግሞ መጥተን በአብዛኛው ጥቂት ከሲስተሙ ጋር የተቆራኙ የህብረተሰብ ክፍሎች ቢኖሩንም ደግሞ በአብዛኛው የህብረተሰባችን አካል ከአሜሪካን ሲስተም ጋር ለመገናኘት ሁኔታዎች እድል ሊሆን ይችላል፣ ጊዜ ሊሆን ይችላል፣ የኑሮ ሁኔታ ሊሆን ይችላል፣ ወይም አካባቢው ላይ የሚውለው አብሮ የሚውለው እና ሲመጣ መጀመሪያ ተቀብሎ የቀረጸውም ሰው ችግር ሊሆን ይችላል። ከነዚህ ውስጥ እንግዲህ አንዱን የሚያደምጡን ሰዎች እውነት ነው የኔ ይሄ ነው ብለው ሊሉ ይችላሉ። በአብዛኛው ስንመጣ የሚቀርጹን ሰዎች ትምህርትማ አብድሃል፣ እንዲህ አይቻልም፣ ቢሮ የምን ቢሮ ነው የምታወራው፣ መኪና ምናምን የሚለውን ነገር ያ ተቀባዩ ሰው ባለፈበት እግር እንድንሄድ በማወቅ የሚሆን ባለማወቅ ስለተደረገ ከብዙ ነገሮች በጣም የራቅን፣ ግን በዚህ በምንኖርበት በአሜሪካን ውስጥ ደግሞ ታቅፈን ሰርተን ገብረን የምንኖር ዜጎች ነን። ግን ከፋይናንሻል ሰርቪስ ኢንዱስትሪው ብቻ ሳይሆን ከአብዛኛው ጥቅም ካላቸው ነገሮች የራቅን የህብረተሰብ አካሎች ነን ብዬ ነው የማየው። ለረጅም ዘመን በተለያዩ የንግድ ዘርፎች ውስጥ ተቀጥሮ በመስራት ስለማላምን ተቀጥሬ የሰራሁባቸው ዓመቶች በጣም ጥቂት ስለሆኑ፣ በንግዱ ዓለም ላይ ግን ከ30 ዓመት ባላነሰ ጊዜ ውስጥ ስለቆየሁኝ ባለፍኩባቸው የንግድ ዘርፎች ውስጥ በሙሉ ሳይ የተሞከረን ነገር መሞከር ወይም ደግሞ የሚደረግን ነገር ማድረግ ከባህላችን ጋር ይዘነዋል። ኢንቬንት አድርጎ የመጀመሪያ ሰው መሆን ብዙ ጊዜ ከምናያቸው፣ አንድ ምግብ ቤት አለ፣ በጣም ብዙ ምግብ ቤቶች አሉ። ከዛ በኋላ አንድ ሱቅ አለ፣ በጣም ብዙ ሱቆች አሉ። አንድ ሰው ትራክ ይነዳል፣ የዛን ሰው የኑሮ መለወጥ ሲታይ ሁሉም ሰው ያንን ያደርጋል። ብቻ ይሄ ማንኪሲ ማንኪዱ የሚለው ነገር እንደ ኖርማል ነው የተያዘው። በቃ ተሞክሯል ወይ? ሌሎች አይጦች እንፈልጋለን። ልክ ህክምና መድኃኒት በአንዱ አይጥ፣ በዚህ አይጥ፣ በዛኛው፣ በነጩ፣ በጥቁሩ ተብሎ ተሞክሮ ይሄ ነገር አልጎዳም አይጧንና ወደ ሰው ይሄድ እንደሚባለው ልክ እንደዛ አይነት ፕሩፍ የምንፈልግ ኮሚኒቲዎች ስለሆንን አጋጣሚ ሆኖ ፋይናንሻል ሰርቪሱን መሞከር በሚጀምርበት ጊዜ ጭምጭምታው መጥቶ ወደ ኮሚኒቲው አካባቢ ገና ማንኳኳት ሲጀምር የተያዘበት መንገድ ሰዎች እንዲፈሩ የሞከሩ ወድቀው ያዩባቸው አንዳንድ ነገሮች አሉ በህብረተሰባችን ውስጥ። እነዛ ነገሮች እንደዚህ አይነት ስጋትና የተሞከረን በጣም ፕሩቭን የሆነ ነገርን ካልሆነ መንካት አልፈልግም የሚል ህብረተሰብ መሃል እንዲህ አይነት በግፊት፣ በቋንቋ፣ በአገር ልጅነት፣ በአብሮ ማደግ፣ በተለያዩ ኢንክሉዲንግ ቤተክርስቲያኖቻችን ውስጥ ሁሉ ሳይቀር በጣም ኃይለኛ ግፊት ባለው ከሰማይ ላይ ኳክብት ይወርዳል ተብሎ ሲነገረው በእምነት የተቀበለው ህብረተሰብ ኳክብት አይደለም ቅጠል እንኳን እንደ ፎል የደረቀ ቅጠል ጠብ ስትል ባለማየቱ ጀነራላይዝ አድርጎ አይ ፋይናንሻል ሰርቪስ ኢንዱስትሪ ተብሎ የሚባለው ነገር አይ ቲንክ የሚጎዳ ነገር ነው
እኛን ሊጠቅም ይመጣ አይደለም በእኛ ሊያተርፉ ነው ወይም ሊገለገሉ ነው የሚለው ነገር በውስጣቸው በውስጡ በህብረተሰብ ውስጥ እንዲሰርጽ የሚሆን አይነት በጣም የቸርቻሩ ስራዎች ተሰሩ እነዛ ነገሮች ሲሰሩ ግን በአለም ላይ ሰዎች ይሞክራሉ ይወድቃሉ ጥሩን ከመጥፎ ጣፋጩን ከመራራ የሚሆነውን ከማይሆነው ሰው መለየት የሚችለው በመሞከር ብቻ ነው ሞከረ አንድ ሰው በእንደዚህ አይነት ወጥመድ ውስጥ ተጠመደ በዚህ ብቻ አይደለም በተለያዩ የሙያ ዘርፎች አጥማጆችና ተጠማጆች አሳዳጅና ተሳዳጅ ሆኖ በአንደኛው ዓለም ላይ ነፃነት እንደሌለው ሰው እየተገፋ እንደዚህ አይነት ነገር ውስጥ የሚገባበት ነገር መጣ ግን ሲመጣ ደግሞ እነዚህ ሰዎች ራሳችንን በቃ መጠየቅ ነው ያለብን በአለማችን ላይ እኮ ያሉ ሰዎች በጣም ሀብታም የተባሉ ዋረን በፌትንም ልንጠቅስ እንችላለን ሳይወድቅ ሳይነሳ እዚህ ጋር አልደረሰም አንድ የፋይናንሻል ፕሮዳክት ወይም አንድ ዕውቀት የሌለው ግለሰብ እንዲያርጎ ሰው ከመጣ የሚቀጥሉት እነማን አሉ? በራሱ ኮሚኒቲ ውስጥ ይሁን በሌላው ኮሚኒቲ ውስጥ ይሁን መጀመሪያ ቅድሚያ መደረግ ያለበት መማር ነው ማወቅ ነው ስናቅ ጥያቄዎች ይመነጫሉ ከጭንቅላታችን ውስጥ ጭንቅላታችን ላይ ጥያቄዎች ሲመጡ እንጠይቃለን ባለሙያ ነን ብሎ የተቀመጠውን ሰው በምን ጠይቅበት ጊዜ እነዛ ሰዎች መልስ ካልሰጡ መጣጣሪ ያለ ነው ልክ እንደማንኛውም ፕሮፌሽን ማለት ነው ይሳካ እንደሆነ አይሳካ እንደሆነ አላቅም ግን ልሞክረው ብሎ ቢላ አንድ ሎየር ጋር ሄደን ለምሳሌ ገንዘባችንን ከፍለን እዛ ጋር መቀጠል አንፈልግም አንድ ሐኪም ጋር ሄደን እኔ እንኳን አሁን ነው ግራጁዌት ያደረኩት ግን ቤት እንደሚቀደድ ልብ አላወቅኩም ምናልባት በዚህ ሆን ገብተው ሰርጀሪ የሚያደርጉት በዚህ ነው በዛ ነው በትከሻ ነው ብሎ ሲል ቆይ ጠይቄ ልምጣ ብሎ ሲል ከስትሬቸሩ ላይ ብድግ ብለን ውልቅ ብለን ብሄድን ህይወታችንን ምንፈልግ ሆነ ለማንኛውም ሙያ በፋይናንሻል ሰርቪስ እንደስቱም አይ እኔ ዘመዴ ስለሆነ አልጠየቅኩትም አይ እኔ ከቤተ ክርስቲያን እንደዚህ ስለሆነ ነው አይ እኔ ማውቃቴ ሰፈሬ አብሮ አደጌ ስለሆነች ነው እኔ ቋንቋ የሚናገሩ ናቸው ግሩፑ በሙሉ በዚህ ሀገር በዛ ሀገር ብሎ ስለተከፋፈለ የዛ ሀገሩ ሰዎች ሆኖ አይጎዱኝም ከጎዱኝም ያገሬ ሰው ጉዳይም ብዬ ነውና አላቀውም ያስኩትን የሚባል ቋንቋ በፋይናንሻል ሰርቪስ እንደስቱ ውስጥ አይሰራም ምክንያቱም ቁጥር ዘር የላትም ቁጥር ሃይማኖት የላትም ቁጥር ምንም ወገንተኝነት ወይም ደግሞ የተለየ በየኮሚኒቲው የተለየ ትርጉም የሚሰጣት አይደለችም ቁጥር ከ0 እስከ 9 ነው አንድ ሲደመራ ማንኛውም ኮሚኒቲውስ ማንኛውም ዜጋ ጋር ቢሄድ ሁለት ነው በቃ አለቀ አንድ ሲደመራ አንድ አይኛ ኮሚኒቲውስ ሲሆን ሁለት ተኩል ይሆናል የለም አንተ ደግሞ አንድ ተኩል ይሆናል ምናምን የሚባል ንግግር ሊሆን አይችልም ስለዚህ እነዚህ ፋክት ቤዝድ ይሆኑ ስለሆኑ ባለሙያዎችን በመጠየቅ ቻሌንጅ በማድረግ የተጣራ ሰርቪስ ማግኘት ይችላል ከፕሮዳክት ፕሮዳክት እየጠየቀ እየተማረ እያወቀ እያወቀች በመትጓዝበት ጊዜ አንዱን ካንዱ መለየት ይችላልች ፋይናንሻል ፕሮዳክት እኮ ዋን ሳይዝ ፊትስ ኦል አይደለም ሁሉም ሰው አንድ አይነት ሊያረጋ ይችላል ማን በኮሚኒቲያችን እንደሚሰራው የዳታ ኢንትሪ ፕሮፌሽን አይደለም ዳታ ኢንትሪ ፕሮፌሽን ሲሆን ዳታዎቹን ብቻ ማስቀባት ነው ስም ማን ነው ሶሻል ሴኩሪቲ ማን ነው የት ስቴት ነው የምትኖረው አድራሻ ስንት ነው ዚፕ ኮድ ነዛ ዳታ ኢንትሪ ናቸው ፋይናንሻል ፕሮዳክት ግን ካስተም ሜድ የሆነ ነገር ነው አዲስ በጥረታ ጊዜው የምትፈልገው የቲ በጥረታው ጊዜ ከምትፈልገው የተለያየ ነው ወደድንም ጠላንም ልጆቻችን ይኖራሉ አካባቢያችን ላይ ግራጁዌት ታርገ ይሄዳሉ ያገባሉ ይወልዳሉ እኛም ማናቀው ነው እኔም ማንጭ ስለዚህ ማገቡና ከቤት ውስጥ የማይወጡ አይነት ከሆኑ ላይፍስታይላችን ያን ሼፕ አፕ ያደርጋል ማለት ነው በዛ ባለው የኑሮ ስታይል አግብተው የሚሄዱና ደግሞ ልጅ ወልደው ምናምን ልጆቻቸው አንድ አንድ ቪዚት ያደርጉናል ብለን ምንል ከሆነ ደግሞ እሱ ራሱ ሌላ የሚፈልገው ነገር አለ አዲስ ባመት አንድ ጊዜ መሄድ ትፈልግ እንደሆነ ወይም አምስት ጊዜ ቫኬሽን መሄድ ትፈልግ እንደሆነ የቲም የሚያስችል ነገር ላይ ኖራት ይችላል ወይም ደግሞ አንዴ ሊሆን ይችላል የምትችለው መሄድ ወይ ሁለቴ ሊሆን ይችላል አንቺ አምስቴ ስቴጅ ስለዚህ ምንድነው ጎላችን ጎላችንን ልንሰልበት ጎላችንን አቺቭ ልናረግ ምንችልበት ክሊር ሲምፕል የሆነ ሲስተም ተሰርቶ አይ የለም እኔ አበበ ወይም አልማዝ ወይም ተሰማ የሚባል ሰው ሳምባዲ ስለጎዳኝ እነዚህ ነገሮች ሁለተኛ ፊቴና ዙሬ ማዳመጥ አልፈልግም መማር አልፈልግም ማረግ አልፈልግም ለሚለው የህብረተሰባችን አካል ፋይናንሻል ሪቮሉሽኑ በኢትዮጵያ ወይም በኤርትራ ኮሚኒቲ ውስጥ ያሉት ሰዎች በገዛ ቤተሰቦቻቸው ያልሆነ ነገር ይዘው ተጎድተዋልና ቆይ ቀዝቀዝ ላርገው ወይም ላቁመው ብሎ አይልም it keeps moving እየሄደ ነው ያለው ስለዚህ ለኛ ብሎ ስለማይቆም በመረዳት ላይ ምን ወሰናቸው ነገሮች ከ6 ከ7 አመት በኋላ
ላንድ ያረጋል ተብሎ ለሚጠበቀው የፋይናንሻል ሪቮሉሽን ውጤት እንግዳንሆንም ተዘጋጅተናል አለቀ በቃ ምንም ችግር የለውም እንጂ ጀነራላይዝ አድርጎ ስለሚወስድ ለጉዳት ራሱን አመቻችቶ ያ ነገር ላንድ ሲያረግ እንደው በቃ ድፍትም ያረጋው አይነት ነገር ሆኖ ለመገኘት ተዘጋጅቶ የመቀመጥ አይነት ነገር አለው ስለዚህ ተጠቃሚዎች አይደለም በተለያዩ ምሳሌዎች መንገር ይቻላል ጫማ ልናየው እንችላለን አንዳንድ ሰው ጫማ ገና ገስቶ ሲያደርገው ተረከዙ ጋር ወይም የተለያዩ ቦታዎች ላይ እንቀርጎ ይዞ ሊልጠው ሁሉ ይችላል በተለያየ ሄልዝ ኮንዲሽን ሊቆይበት ይችላል ያቆስል ወይም ወዲያው ሊደን ይችላል ወይም ምን እንደሆነ ያቆሰለው ሊያቅ ይችላል ካወቀ በኋላ የጫማው የቆዳው የኳሊቲ አይነት ወይም ደግሞ የተሰራበት ማቴሪያል ቆዳም ካልሆነ ሶሉም ሊሆን ይችላል ያቃጥለኛል ወይም ይግጠኛል ወይም ምናምን ከሆነ ጫማውን ነው ኢቫሉዌት ማድረግ ያለበት ያንን ብራንድ እንጂ ጫማ ሁሉ መጥፎ ነው በእግራችሁ ሂዱ ብሎ ማወጅ አይችልም እሱ ቢሆን ኖሮ ዛሬ ዓለም ያለችበት ለውጥ ወይም ደግሞ የተለያዩ ነገሮችን መፍጠር የሚችሉ ሰዎችም አይኖሩም ምንናያቸው ነገሮች በስክሪፕቶም ማቅም በጫማም ማቅም በልብስም ማቅም በሚንጠቀምባቸው ነገሮች በሙሉ መኪናንም አውሮፕላንንም ብናይ ዛሬ ደረስንበት ደረጃ ጋር እየቀለለ የሚመጣው ነገር አይኖርም ነበር ስለዚህ ነገሮች አልሆኑም ማለት አንድ ቦታ ሁለተኛ ሰከንድ ኦፒኒየን እንደሚባለው ሁለተኛ ቦታ ሶስተኛ ቦታ ምክንያቱም እነዚህ ፋይናንሻል ፕሮዳክቶች ከሺ በላይ ናቸው ከአንድ ሺ በላይ ሲኖር አንድ የራሱ አጎት ልጅና አክስት ልጅ ወይም እናት እህት አፓርትመንት ተንኳክቶበት ወይም በየስታርባክሱ ተገኝቶ እንደ ወጥመድ የተጠመደ ከሆነና ከዛውስ ገብቶ እንደ አሳ ራሱን ለሞት የዳረገ እንደሆነ በፋይናንሻል ሞት ማን ነው ጥፋቱ የማን ነው ብሎ ቆም ማለትና አሃለካ ኔ መጠቅ ነበረብኝ ለካ ብዙ ነበሩ አለዚህ ቤት ምንም ነገር የለም አለዚህ አይነት ፕሮዳክት ምንም የለም ይሄ ነው አንደኛው የተጨበጨበለት ምናም ተብሎ ልክ ባህላዊ ምናረገውን የድለላ አይነት ነገር ቁጥር ምንም ድለላ ማትፈልግም እንደምትታየው ናት ግልጽናት ስለዚህ የመረዳት እና የኢሞሽን በኢሞሽን የታጨቀ ካልቸር ውስጥ ያለን ሰዎች ስለሆነ ህብረተሰባችን በሚያሳዝን ሁኔታ ለኔ ሳይው ፋይናንሻል ሃርድሺፑና አደጋው በጣም ሊያጥለቀልቀው በሚችል ሁኔታ ሲመጣ ራሱን አዘጋጅቶ ያልጠየቀውን ማቀውን ነገር ያዘ ወይም ደግሞ ምንም ነገር ፈርቶ የሌሎችን ጉዳት አይቶ ወጥመድ ውስጥ ላለመግባት ተጨንቆ ዳር ላይ ቆማለ ግን ያ ከመይመጣው ችግር ስለማያድን በውቀት ደግሞ ሲይዙት ጠይቀው አውቀው ሲሆን የሚይዙት ትልቅ ፎይታ ይሄ ነው የሚባል ነገር አይደለም ፎይታው ምክንያቱም ሞት ያለ ነው መታመም ያለ ነው እግዚአብሔር ወዶ ፈቅዶ እድሜ ቢጨምር ረጅም እድሜ መኖር አሉ ሰዎች እየኖሩ ነው ያሉት እነዚህ አይነት ነገሮች ሲመጡ በመንድነው መወጣው የሚለውን መልስ የሰጠና የሚመጣው ይምጣ ቢመጣም በዚህ ያለ ተብሎ ቦታው ያስቀመጠ ሰው ምንም አይነት ጭንቀት የለበትም ዓለም በራሱ ልንወጣ ልንገባ ልንጥር ልንገር ብዙ ጣውረድ ያለበት ስለሆነ ተጨማሪ ነገር በራሳችን ላይ ከህይወት ውጪ ተጨማሪ ይመጣል የሚባለውን የህይወት ፋክት መፍቴ ልናበጅለት ስንችል ተሸክመነው ምን ሄድበት ምክንያት ምንም ነገር የለም በዛ ውስጥ ጉዳት ነው ምናመጣው ጭንቀት ነው ምናመጣው ትውልዳችን ደግሞ በጣም እየተሸረሸረ የሚሄድበትና የውድቀትን መንገድ ነው ኤኒዌይስ የሚቆል የሚቀድልን ያለው ስለዚህ ከዛ ነገር ውስጥ ህብረተሰቡ እንዲወጣ እንዲህ ያሉ ትምርቶችን ወይም ደግሞ አንቺም እንደምታስተላልፊያቸው አንዳንድ ነገሮች እኔም ማስተላልፋቸው በየአርቡ በተለያየም አስደናቂ እንደው ከህብረተሰባችን ውስጥ ገራሚ የሆኑ ከፕሮዳክቱ ጋር የተያያዙ ግን ግለኝነት የበዛበትና ከግል ጥቅም ሰዎች ምን ያረጉ እንደሆነ ጥያቄዎችን ሲያመጡ ለመከላከል ይዤ በቀበልባቸው ጊዜዎች አሉ። ዋናው ቁም ነገሩ ግን ምንም ነገር ሳይገፋ ወቀት አግኝቶ ሂድ እስቲ ደግሞ ሌላ ቦታ ያለውን እና እኔንም አስተምረኝ ለውጠኝ እኔ እዚህ ጋር ዳቦ እንጀራ ወይም ደግሞ አላቂቃዎችን የሚሸጥ ሰው አይደለሁኝም ያ አላቂቃ ቢጣፍጥ ባይጣፍጥ መጥፎም ቢሆን ጥሩም ቢሆን 24 ሰዓት 48 ሰዓት ሰውነታችን ውስጥ ለሚቆይና በኋላ ቆሻሻ ሆኖ ለሚወጣ ነገር ብዙ ሪላንል እንችላለን ፋይናንሻል ፕሮዳክቶች ግን የወደፊት የኛን ህይወት የልጆቻችንን ህይወት የልጆቻችንን ትዳር ሊጠብቅ የልጆቻችንን ልጆች ወይም የኛን ልጆች ከነሱ ከመብላት የሚያድነን በጣም ብዙ ክብረትና ፍቅር የተሞላበትን ነገር ሊያመቻች የሚችል እንደበላን እንደጠጣን እንደሰጠን
በህዝብ በኩል ያለንን ፍቅር እስከ መጨረሻው ድረስ እንዳየን ልናልፍ ምንችልበትን ነገር በአንድ ሰው ጉዳት ወይም በአንድ አይነት ያሰራር ትንሽ ነውር በሆኑ ሁኔታዎች አጥሮና አጥሮ ቁጭ ማለቱ ጎድቷልና አልተጠቀመበትም ህብረተሰባችን ከሚሉት ውስጥ ነኝ እኔ አንዷና ለዛም ነው ደፋ ቀና የምንለው ያለምንም ውጥረት ያለምንም ግፊት የትም ሄደው ጠያቂ እንዲሆኑ በባለሙያዎች ፊት ለፊት ቁጭ ብለው ከጠረጴዛው ፊት ለፊት ከባለሙያው ጋር ሲተያዩ የሚጠይቋቸው ጥያቄዎች እውቀት ያለው ሰው ሆነው በሚቀርቡበት ጊዜ ያን ባለሙያ የሆነና ያልሆነ ነገር ሰጥቶም ሆነ ተናግሮ እንዳይሸኝ ባለሙያውን ማረቅ የሚቻለው ባለሙያውን በማስተማር አይደለም ተጠቃሚውን በማስተማር ነው። ተጠቃሚው ሻርፕ ሲሆን እንደ አሜሪካን ቢዝነስ ዚጋም ሳንዱች አለ ዛጋም ሳንዱች አለ ዛጋም ሳንዱች አለ ግን የበላም ይሁን ያያየም ይሁን በጽዳቱ ባቀራረቡ በጣዕሙ በዋጋው በተለያዩ ነገሮች ሰዎች መርጠው ዛሬ ፌቨሪት የሆነውን የሬስቶራንት አይነት የራሳቸው ፋስት ፉድ ፕሌስ ለራሳቸው ለልጆቻቸው መርጠዋል። ያ የሆነው ግን ተጠቃሚው ራሱ አንዱን ካንዱ መለየት ስለቻለ ነው እንጂ ያለው የሳንዱች ቦታ ኤክስ የሚባለው ሬስቶራንት ብቻ ነው ከተባለ ፋስት ፉድ ማለት ይሄ ነው ይሄ ብቻ ነው ያለው ቢባል ዛጋ ብቻ ቢሄድ ብዙዎች የማይስማማቸው ከሆነ ብዙ የታመሙ ሰዎች በዛ ምክንያት ችግር የሚፈጠርባቸው ሰዎች እናፈራለን። ምክንያቱም ሁሉም ምግብ ለአንድ ሰው አይደለም። እኔ በርበሬ ጠቃ ብሎ የበዛበትን ቀይወጥም ወድ ከሆነ አንቺም አትወጂ ከሆነ ያለው ግን ያ በርበሬ የበዛበት ከሆነ ሁላችንም እሱን መብላት ካለብን ስንት ሰዎች ሊታመሙ ይችላሉ? በበርበሬው መንስኤ የሚያቃጥል ነገር ወይም ከጨጓራ ጋር ከተለያዩ ነገሮች ጋር የማይችሉ ሰዎች በሙሉ ለምን ያኔ ያለው ስለተባሉ እነዛ የሚስማማቸው እንኳን ራሱ ከበርበሬውም ደግሞ ሊያወጡለት የሚችሉት ነገር ይኖራል ማለት ነው። ስለዚህ ባሰራር ሊሆን ይችላል ተሸክሽቋል ወይ ተወቅጧል ወይ ፍሬው ወጥቶለት ነው ወይ ቀጠሉ ብቻ ነው ወይ ወይስ አንድ ላይ ነው ከፍሬው ጋር ብዙ አለው። ያ ማለት እንግዲህ ስለ በርበሬ አሰራር የሚያቀሰው ያን ሁሉ ጠይቆ ደግሞ እንደገና የሚፈልገውን ደግሞ ከበርበሬውም ሊያወጣለት ይችላል ማለት ነው። ስለዚህ እውቀት ኃይል ነው። እውቀት ሁልጊዜ ክብረት ነው በውስጡ ያለው። እውቀት ስተትን ነው የሚጠብቅ። ጠቅላላ ኢሊሚኔት አድርጎ 100% ህይወታችን ከስተት ወይም ከችግር ወይም ደግሞ እንደው በቃ ሚስቴክ ፍሪ ነው ባንለውም እንኳን ግን ሰው በ90%ዎቹ የራሱን ህይወት በራሱ መወሰን የራሱ ህይወት ላይ ሊመጣ የሚችለውን ነገር የማስቆም ኃላፊነት የባለቤቱ ነው። ስለዚህ አልተጠቀምንበትም ብዬ ነው ምለው አዲስ የባጭው። በጣም ነው ማመሰግንሽ ብዙዎችን ጥያቄዎችን ጥቅልል አድርገሽ ሁሉንም ነው የዳሰሽልኝ። በተለይ አሁን እንደዚህ አንቺ እንደምትገልጪው እንደው አትሊስት ነገሩን ሰምተውት እንኳን መኖሩን አውቀው እንኳን በስተት መንገድም ቢሆን የተጠቀመዋሉ። እንደው ደግሞ ምንም በቃ እንደ አይነት ሰርቪስ መኖሩንም የማያውቅ ማህበረሰባችን አለ። እንደው አንቺ ስታስቢው አሁን ፋይናንሻል ሰርቪስን አንቺ ምን እንደምናውቀው ከመቶ ዓመት በላይ አገልግሎት በመስጠት ላይ ያለ ነው። እንደው እዚህ አሜሪካን ሀገር ውስጥ እንኳን ስንሰማኛ ደግሞ እንግዲህ 50 ዓመትም አልሞላን ማግሬት ማረከ ጀመርንና ምንድነው ምክንያቱ ትያለሽ ማህበረሰባችን እንደሌሎች አሜሪካውያን እነዚህን ፕሮዳክቶች ሊያቅ ያልቻለበት ወይም ደግሞ ሊጠቀም ያልቻለበት ከዚህ ከሚሰማው ውጪ ሌላኛው ትምርቶችን አለመስማት ነው ትያለሽ ወይስ ቸልተኝነት ነው? ወልት ምርቶችን አለመስማት ሳይሆን ቀደም እንዳልኩት የተሄደበት መንገድ ሰዎች እነዚህ ነገሮች እንዳዳምጡ የሚያረጋግና በጣም በተለይ በአካባቢው ላይ የተከበሩ ሰዎች ወይም ደግሞ በእውነት ማንንም የሰው ልጅ የራሳችን ህብረተሰብ ስለሆነ ብቻ ሳይሆን ክቡር የሆነውን የእግዚአብሔር ፍጥረት የሆነው ሰው በሙሉ ሊወጣ ሊወርድ ከሀገሩ የትኛውም ዜጋ ይሁን የትኛው ተሰዶ እዚህ ድረስ የመጣው በሌለው ላይ ሊሞላ ነው ብሎ የሚያምን ናፈራ እግዚአብሔር ያላቸው ሰዎች ለምሳሌ ይሄን ነገር ለማረም እንኳን ለመስራት ሲፈልጉ አንዴ መስመሩን ስቶ በጣም በዘግናኝና ባሳዛኝ ሁኔታ ህብረተሰቡን ስለጎዳ እንዴ እርሶም ደግሞ እዚህ ለብነቱ ስገቡ ወይ ጉድ እንደዚህ እርሶም ደግሞ እንዲስካም ውስጥ ገቡ ተብሎ ሰዎችን እስከ ማሸማቀቅ ድረስ ከደረሰ ነገር ያ ስካም ወይም ደግሞ ለብነት ነው ብሎ ሰዎችን ማሳቀቅ ጋር የመጣው አዚፍ ገቨርንመንት ማያቀው ስራ እስኪ መስል ድረስ እነዚህ ነገሮች ባክግራውንዱ የተጠና ሰው እነዚህ ነገሮች ላይሰንስ ወጥቶላቸው የገቨርንመንት ኢሹድ የሆነ ላይሰንስ ስለሆነ ኮንቲኒዩዋል ኤጁኬሽን አለው ብዙ ነገሩ በእይታ ውስጥ ያለ ኢንዱስትሪ ነው።
As a matter of fact, American be economy deraja getro yaza financial service industry na be real estate u zuriya no ngidi yallo ye economy huneta na economyun deggfaw yizawal wanna misosso na magar nacho kemibalut industry mahal hono gen emaytayek weyim demo yetelayayu negorochin bezi bekul yetabalasha service allen bulo maynageren hibretsem ስለተናገጂ እርስ በርሱ ሲሆን የሚያመጣው እንደዚህ አሁን እርሶም ሌባ ሆኑ እርሶም ስካም ነገር ውስጥ ጋቦ የሚለው ነገር አመጣ ግን በስካም መልክ ሲሰራ ቼኑን እንዳትሰብር እንዳትሰብሪ አንቺ አክስቴሽን አምጪ አንቺ አጎችን አምጪ የሚያምኑሽን በሙሉ አምጪ ተብሎ ሌላ ምንም ምርጫ እንደሌለ አድርጎ አንድ ነገር ፑሽ ማድረግ በኢንዱስትሪ ውስጥ ለምሳሌ ወንጀል ነው ሰዎች ምርጫ ሊሰጣቸው ይገባል በሪል ስቴትም በፋይናንሻል ሰርቪስም ሰዎችን መግፋት ወደ አንድ አቅጣጫ ስቲሪንግ በጣም በጣም ህገወጥ የሆነ ነገር በሁለቱም ኢንዱስትሪዎች ውስጥ በላይሰንስ ላይ ሁሉ የተለያዩ መቀጫዎችን ሊያመጣ የሚችል ነገር ነው ስለዚህ ያ ግን መቀጫ ማመጣም አላመጣም ከማን ሲነሳ ነው ማንም አያነሳው አንድ ጊዜ አንዴ ከተመጣ ወደቀበት ላይ ለመነሳት አዋራውን አራግፎ ራሱ የሰክሰስፉል ሰው ባህሪ መሆኑ ራሱ በህብረተሰባችን ሰርጾ ስላልገባ እዛው ጋር ቁጭ ብሎ የወደቀበት ቦታ ጋር አያችሁኝ ወይ ከሌኮ ነው ገፍትሮ የጣለኝ ወይ ከሌት ከሌት ናትኮ እዚ ላይ ጥቂም ብሎ አዋራው ላይ ቁጭ ብሎ ቀና በማለት የሌሎችን ሰዎች ሲምፓቲ የሚጠብቅ ወይ እንድንጠብቅ የሚያረግ ባህል አለ ስለዚህ የወደቁትና የተጎዱት ሰዎች በእንደዚህ አይነት በግርግር ውስጥ በቃ ይሄ ነገር ሌብነት ነው ተዘረፈን የሚለውን ነገር ስፕሬድ አድርገው ሌሎች ደህና ትምርቱ ኖሯቸው አገላብጠው አንብበው ካልገባቸው የሰውን ነገር መንካት እንደማይፈልጉ ሳውቁት ሰውን ቢነኩ እዚህ ውስጥ አደጋ ሊያመጣ እንደሚችል በሰው ላይም በራሳቸው ሪፑቴሽን ላይ የተገነዘቡ ሰዎች ራሳቸው ብዙ ስትራግል ያደርጋሉ ምክንያቱም ያ ክብራቸው ያቁታል በሚወዳቸው በሚያቋቸው በኮሚኒቲያችን ውስጥ ከዛ በኋላ ግን እንደ ሌባ ደሞ ሲታዩ እና ክብራቸውን ሲያጡ ወይም ስልኮቻቸውን ሰዎች አላነሳም ሲሉ የተለየ ፊት ሲያሳዩአቸው የመሳቀቅ ነገር አለ የሚያጣው ለምንድን ነው ብዙ አይነት ፕሮዳክቶች እንዳሉ እና ብዙ አይነት ባለሙያዎች እንዳሉ ለራሱ የሚሰራ አለ ገንዘብን አስቀድሞ ሰው ነው ደሃላ ያደረጋለ በጣም ሰልፊሽነትና ይዞ መገኘት ነው ተብሎ ያዘው እንጂ አጥምደው እንጂ ምንድነው ይችላል የምትለው ተብሎ የሚባልበት አይነት ስራ አለ መቆማ መቀመጫ አሳጥቶ ይሄን ነገር ካልገዛ ሲል ሪሊ አሁን አበሻ ለሰው የሚጠቅም ነገር መሆኑን ከልቡ አምኖበት ሰውን ለመጥቀም ነው የተነሳው ብለው የሚጠይቁ ሰዎች አሉ አበሻ ብለው በዛ ላይ ግን ሁሉም ሰው እነት ለመናገር ሰውን ገፍትሮ ጥሩም ይሁን መጥፎ ነገር ውስጥ ራሱን ለመጥቀም የቆመ ባለሙያ ነው ብለን እናስባለን አብሶሉትሊ ኖት ምክንያቱም ስራቸውን የሚወዱ ኢንዱስትሪያቸውን የሚወዱ እጅግ በጣም በጣም እንደው በሚሊየን ባንቆጥራቸውም ግን ብዙ ባለሙያዎች አሉ እኛን ለየት የሚያረጋው አፍሪካ ሲባል ያው ዶች ናቸው ተብሎ ሌብል የተደረገን የመጣንበት ቦታ ሁነት እዚህ ያለን ነገር እዛ ብንሆን ይኖረን ነበር የሚለውን ነገር የመለሰ ነገር ስለሆነ ማግኔትን በቃ የመጨረሻው ነገር ከሰውም ሰውም ላይ ቆመሽ ተራምደሽ ምንም ማድርገሽም ቢሆን ገንዘብ ያያዘ ሰው በሁለት እጁ ሰው አንቱ ብሎ ስለሚጨብጠው ያ አንቱ የሚባለው ሰው መሆን አለብኝ በማንኛውም መንገድ ብሎ የሚሰራ አይነት ሰው በስቶ ስለታየ ነው ኢንዱስትሪ ኢንደስትሪን ስላወረደ ሰዎች በደረሰባቸው ስንመጣ ከመጣንበት ቦታ ይዘን የመጣነው የጉዳት መጠን አለ ኦሬዲ ሳውንድ አና ምን ያደረገን እንደገና ከመጣን በኋላ በየፊልዱ በግለኝነት አንዱ አንዱን እየመጣ ቅልጥም ቅልጥሙን ይያለ ሰብሮ ይጣለበት እና እኛም ጋር ራሱ በዚሁ በግርግር ውስጥ እንደዚህ አይነት በንክኪ በቤት ሰብ ፕሮዳክት ይጃለው ብሎ ከ300 ብር እስከ $48,000 ሉዝ ያደረጉ ሰዎች አይተናል በአይናችን ስለዚህ እነዛ ሰዎች ድርቅ ብለው ነው የቀሩት እዚህ ይሄንን የሚያዳምጡ ሰዎች 48000 ብር ሉዝ አደረገ ማለት ያ ሰውዬ ግን ተምሮ ራሱን አስተካክሏል በዛሬ ጊዜ ምን እንደሆነ ልዩነቱን ተረድቶ ማለት ነው ስለዚህ እነዛን የጠፋበትን 50000 ብር አንድ ሰው
የባንክን ገንዘብ ሌቨሬጅ አድርጎ በአንድ አመት ውስጥ 158 ሺህ ብር ያደረሰ ሰው አለ። ያጣው 48 ሺህ ብር ነው በስተት ነገር ውስጥ ገብቶ ካወቀ በኋላ ሲገባ ደግሞ 50 ሺህ ዶላርን አት ዋን ታይም እንኳን ያስገባው በአንድ አመት ውስጥ 148 ሺህ ዶላር ያደረሰ ሰው አለ። ስለዚህ ያስቆየኝ ያወደቀበት ጋ ሆኖ አላያችሁኝም እንዴ ከሌኔ ጣልኝ ይሁን እንጂ አቧራዬን ይውት ይኸው አፈሩ ግጦኝ ወይም ድንጋዩ ወደቅኩበት ግጦኝ ብሎ ሁልጊዜ ቁስሉን እያሳየ የሚያዝኑ ሰዎችን ነው መፈለግ ያለበት ወይስ ይሄንን ሆኛለሁ ግን ሌላ አማራጭም ሊሆን ይችላል? በአብዛኛው ለእግዚአብሔር ሰጥቶን ባውን ረጭቶ ዝም ብሎ ዘግቶ ቁጭ ያለ ሰው አለ። አንዳንዱ ደግሞ እንደዚህ ሰውዬ 48 ሺህ ብር ለራስ ወንድሞችና እህቶች አጣ ተነስቶ ግን ባለምሳ ሽብር አካውንት አንድ ጊዜ ሲጨምር የባንክን ገንዘብ ሌቨሬጅ አድርጎ 158 ሽብር በአመት ውስጥ ኔት ካሽ ሰረንደር እንዲኖረው ዛሬ ላውጣው ቢለው የሚያወጣውን ገንዘብ ያዘ። ስለዚህ እውቀት ነው ያንን የፈተው። ስለዚህ ህብረተሰባችን ቁጭ ብሎ የተለያዩ ነገሮች ምን አሉ የሚለውን ነገር እስኪማር ድረስ ያ ደግሞ በፍቃደኝነት ነው። ማንንም ሰው ማንንም ገፍቶ ተማሩ ማለት የለበትም። አስተምሮ ደግሞ እነተኛ ባለሙያ እስቲ ዞር ዞር በል ብሎ እድል የሚሰጥ ከሆነ መፍቀድ አለበት አው መፍቀድ አለበት እንጂ እንደዚህ ያዘው ነቀው እህትሽ እኮ ባንዴ ነው ያረጋችሁ እሷ ጎበዝ ነች አንቺ ሰነፍ ነሽ ማለት ነው። ስለዚህ ወደ ኢጎሽ ሲመጡ አንቺ ሰነፍ ብለው አሉኝ አይደለሁም ማለት ሆነን ላሳያቸው ብለሽ ሳትጠይቂ ሳትማሪ ሳታቂው እህትሽ ገብታለሽ ከተባለ ያንን ነገር በአብዛኛው ደግሞ በማታለል ነገሮች ውስጥ የተሰራው ምንድነው እንደ ኢትዮጵያዊ ወይም ደግሞ ኤርትራኖችም እንደ ኤርትራዊ ብዙ ሰው አገሩ የሚሄድ ቤተሰቡን የመጠየቅ ፍላጎት አለው። በዚህ ሚነካው ይሄንን የድራማው ፓርት ኢትዮጵያም እንኳን ኮሌጅ ስቲ ከህይወት ዋስትናሽ ላንድ ለሶስት ቱሪዝሽ መሄድ ትችያለሽ። የሌለ ነገር ማለት ነው ኢንዱስትሪ ውስጥ እንደዛ የሚባል ነገር የለም። ላይፍ ኢንሹራንስ ለመንሸራሸረ ለሌክዥሪ ነገር አይደለም። ላይፍ ኢንሹራንስ በምንሞትበት ጊዜ በምንታመምበት ጊዜ በህይወት ይያለን የሰው ፊት እንዳና የምንጠቀምበት ነው። በገንዘብ ወይ ሞተን ይወስዱታል ወይ በህይወት እንጠቀምበታለን። በዛው ውስጥ ማአት ዲቴሎች አሉ ሰዎች ማወቅ ያለባቸው። ግን በቃ አንዱ በስም አዩኤል ነው ማለኛ አዩኤል ነው አሁን ማለኝ የትኛው አዩኤል ነው ያለ ከአራት እስከ ስድስት ያሉት በጣም ጠቀሜታ ሊሰጡ የሚችሉ ፕሮዳክቶች እነማን ናቸው እስቲ በየቦታው ዞር ዞር ብዬ ላመዛዝን ሳይሆን ደብስ ተባለው ይሄ ነው ብሎ ያጎቴ ልጅ ነግሮኛል የሚለውን ነገር ይዘው ያዙት። ግን በሙሉ ህብረተሰባችን በግፊት ውስጥ ያዘው ይችላል ፕሮዳክት ነው። ስለዚህ ሚቹዋል ካምፓኒ ነው ስታክ ካምፓኒ ነው ምን አይነት ካምፓኒ ነው ነው ኢንሹራንስ የገዛው ብለው ሲሉ ሌላ ቦታ ነው ያሉት። ያንን ግን ቁጭ በማለትና በመማር በመጠየቅ የሚታወቅ ነገር ነው እንጂ ያጎቴ ልጅ ስለሆነ አክስት ልጅ ስለሆነ ኢንደስትሪው በዝምድና በቋንቋ በዘር በመናምን ሚሰራ አይደለም። እንደዚህ ይሰራው ያለውን ፕሬዘንት ያረጋል የሚመስለውን ደግሞ ሰው ያነሳል። ስለዚህ በእኛ ኮሚኒቲ ውስጥ ካስኮ እንዳለ እንዳይሰሙ ቢጂኤስ እንዳለ አደራሽን እንዳትነግራቸው እሱን ከሰሙማ በጅምላ ብዙ ገንዘብ በትንሽ ገንዘብ ብዙ ቃ ገዝተው ቤተሰቡን ሊያበሉ ነው። አያጎቴ ሱቅ አለ ዛ ይወንድሜ የህቴ የናቴ ሱቅ አለና ከዛ ሄደው እንዲገዙ ሱቅ እዚያ አካባቢ ዘ ቤስት ቃም ይዞ ያ ብቻ ነው ብላችሁ ንገሩ። ስለዚህ አጎቴና አክስቴ ኪሳቸው የሙላ ህብረተሰቡ ግን ይጫጭ የሚለው አይነት ስሜት የሚፈጥር ነገር ነው። እኔ ደግሞ ማምነው ነፃ ሀገር ነው ነፃ ማርኬት ነው ካስኮም እንዳለ ይነገራል ቢጂኤም እንዳለ ጃይንትም ሴፍዌይም ክሮገርም ፉድ ላይንም ኤኒቲንግ ግሮሰሪ ይዘው የተሰየሙ በሙሉ ይነገራል። ህብረተሰቡ እየዞረ አንዶታ ካስኮ ቢሄድ አንዶታ ኦኬ 299 ቶን ይሆናል ቢጂሴድ ምናልባት 321 ይሆናል አንድ ሳንቲም ጨምራ ወይም 325 ይሆናልች ከዛ ካስኩ ማነው ስሙ ጃይንት ስመጣ 350 ልትሆን ትችላለች ሴፍዌይ ስንሄድ 375 እያለ እያለ ወይም ደግሞ የመንደሩ እንትን ሱቅ 6 ብር የሚሸጠውን አንድ ጋለን ሚልክ ምናልባት ደግሞ ቫይስ ቨርሳ ሆኖ ኔበርሁድ ውስጥ ያለው በ50 ሳንቲም እየሸጠ ካስኩ ደግሞ በ2 ብር ከ99 ሚሊዮን ከሆነ ምርጫዎቹን አይቻቸዋለሁ በብራንድ ነው በጣም ነው ይቀጥላል ማለት ነው። ላንዴ ለማማረጫል ታደርግት ይችላልሽ ምክንያቱም የሚደፋ ነገር ተበልቶም የሚወጣ ነገር ስለሆነ ማለት ነው። ፋይናንሻል ፕሮዳክት ግን መቀመስ የለበትም ሪል ስቴት መቀመስ የለበትም። ከመግባትሽ በፊት ስትወጪ ምን ይዘሽ እንደምትወጪ አናላይዝ አድርገሽ ቤዝድ ኦን ፋክትስ ልታውቂ ትችያለሽ ሳትገቢበት። ፋይናንሻል ፕሮዳክት ዘ ሴም ቲንግ
ሳትገቢበት የ20 30 አመት ታሪኩ ታይቶ ፐርፎርማንሱን የወደፊቱን ባትተነብይ ልታረጊው ትችያለሽ። የወደፊቱን ተንበየሽ ደግሞ ኤግዛክትሊ ያስገባትን ገንዘብ ይዘው መውጣት የሚችሉበትን ፕሮዳክት አለ። አይኔ ማለት ምናምን የሚሉት ነገር ፈራለሁኝ። ከየትም ቦታ ኢንትረስት ሬት እንዲመጣ አልፈልግም። ወይም ደግሞ የሙስሊም ሃይማኖት ተከታይ ስለሆንኩኝ እኔ ኢንተረስት በባህል አይፈቀድም። Everyone should be respected. አይፈቀድም አው ችግር የለም። ያንን ያንተን እምነት ሊያሟላ የሚችል ምንም አይነት ወለድ ማትሰራበት ግን 50 ብር ነው ያስገባው እዚህ ውስጥ ወይም ደግሞ ለ15 ለ20 ለ35 አመት ያስገባ ነው ገንዘብ 30 ሺህ ነው 10 ሺህ ነው ያንን ነገር አይኔ በቃ ከ20 አመት በኋላ አልፈልገውም ብሎ ቢል የከፈለውን ገንዘብ በሙሉ ይዞ ሊወጣ የሚችልበት አለ። ተርም ላይፍ ሲሆን ብለን ስንል ደግሞ ያን ተርም ላይፍ ደግሞ ገዝቶ ልክ ሊቃጠል ሲል በጣም ገንዘብ በሚያስፈልገው ሰዓት ትኳሩ እንዳለቀ ማስተካ ቱፍ ብሎ ይተፋዋል ማለት ነው። እና ምንም ነገር ሳሊዝ ቢሄድ ነው የሚሻለኝ ወይስ ስከፍላቸው የኖርኩትን አልፈልገውም በሚል ጊዜ ይዤ መሄድ ነው አፈልገው? አሁን ይሄ ወለድን ማያካትት ነው። ስለዚህ ከመግባትሽ በፊት ፕሬዲክት ማድረግ ምን ይችላልቸው ወይም ቱ ዘ ኤግዛክት ምን እናገራቸው ነገሮች አሉ። በላይፍ ኢንሹራንስ በአንዱ ቢሆን ኤግዛክትሊ በዚህ እድሜ ይሄ ነው ፊክስድ የሆነው ኢንካም አመመኝ ካልክ የዚህን 5 ጥፍ ይሰጣል። 50 ሺህ ብር ካልኩሌት ተደርጎ ለዘመናት ስታጠራቀም የነበረው ደሞዝ በአመት 50 ሺህ ይላል 20 ሺህ ይላል 20 ሺህ ካለ ከታመመ 40 ሺህ ለ5 አመት የሚሆንበት ነው። ኦኬ ዞር ዞር በልና አሞታል ብሎ ደሞዝህን ደብል የሚያረግ ፕሮዳክት ካለ እስቲ ዞር ዞር ይያልክ ተመልከት። ያንን ካገኘ ደግሞ ተመለስና እኔንም ደግሞ አንዳንድ ነገሮች አስተማረኝ ለወቀው። ምክንያቱም እነዚህ ነገሮች እንዳልኩት ቀደም እንደ ዳቦ እንደ ኮካኮላ እንደ ፍሩት ምናምን ሸጠሽለት ከዛ በኋላ ሲፈልግ ያበስብሶ ይደፋዋል ሲፈልግ ተጠቅሞት ይወጣል። እንደዛ አይነት ነገሮች ስላልሆኑ በጣም ምርጫው እጅግ በጣም አንዱ ካንዱ ብለሽ በደንብ ውስጡን ሊመክርሽ የሚችል ሰው በእውቀት የተሞላ ሰው ያስፈልጋል እንጂ እኛ አሁን እንደሰማነው ምንም አያስፈልግም እውቀት አያስፈልግም እና አንድ ኮምፒውተርና በቃ አንድ ጠረጴዛ ነው የሚያስፈልገው። ከሌኮ ንግድ ቤቱን ሸጦ ነው ከሌኮ መኪናውን ሸጦ ነው ከሌኮ እንደዚህ አድርጎ ነው በቤተክርስቲያን ውስጥ እንዲያድርጎ ነው እሳቸው እኮ እንዲብለው ነው ያ ፓስተሩ እንዲስላለ ወይም ቄሱ እነዚህ ሁሉ ነገሮች ምንም ታይትል አያስፈልግ ምን አያስፈልግ ቁጥር ቁጥር ነው በቃ። ፕሮዳክቶቹን አሁን በተናገርነው ላይ ሲያመው 5 አመት ደብል ይሆናል ማለት እኔ ኢትዮጵያዊ ሄሪቴጅ ስለሆንኩ አይደለም አማርኛ ስለምናገር አይደለም በቃ ኢንደስትሪ ያዘጋጀው ነገር ነው ግን ስንት ናቸው ያሉት ብሎ ዞሮ የማማረጥን ባህል ካላዳበረ በስተቀር ይሄ ፋይናንሻል ሪቮሉሽን የተንቀሳቀሰ ከሚመታን ኮሚኒቲዎች ውስጥ በጣም በኃይለኛው ሰው ያልጠበቀው ነው ይመጣል ብዬ አላሰብኩም ከሌኮ ጎዳይን ብዬ ቁጭ ብዬ እንዲሆንኩኝ ብሎ ላለፈ ነገር ከማውራት ከጊዜው ጋር መራመድን የመሰለ ነገር የለም። ስለዚህ ህዝቡ እንዳይሰማ ያደረገው ያው ምልሽ በዚህ ነገር ላይ ተፈጥሮ ስጦታው እውቀቱ ትግስቱ ብዙ ነገር ያላቸው ሰዎች መተው ይሄን ነገር ቆሻሻ ለመጠረግ ወይም ለማስተካከል በሚሞክሩበት ጊዜ ከህዝቡ የሚመጣው ምላሽ ጀነራላይዝድ አድርገው ይሄ ነገር ሰው ይጎዳል ሁሉም ሰው ሌባ ነው የማለት አይነት ነገር ሁሉም ሰው ኢንደስትሪው ራሱ በቃ ሌባ ነው የማለት ነገር ጅምላ አይነት ስም ሰጥቶ ቁጭ የማለት ነገር ነው ያንን የጎዳው እንጂ ወደ ለመናገር ከዛው ውስጥማ ከአባራውን ኮ አራግፎ ተነስተው $50,000 አስቀምጦ 158 ሺህ ብር ያገኘን ሰው እያየን ያለነው ስቴትመንት አመት ሞልቶት ቆመጣ ስቴትመንት አምጡ ሲባሉ ስቴትመንታቸውን ማምጣት የማይችሉ ሰዎች አሉ። ፖሊሲያቸውን እስቲ ሪቪው ደረግ ሲባል ድርጅቶቹ ጋር ሁሉ እየደወሉ ፖሊሲውን ሆልድ ያደርጉት እነሱም ሊልኩላቸው አልቻሉ። ይሄም የመንግስት ላይሰንስ ያለው ሰው ኤጀንት ለማለት የሚያዳግተው ፕሮፌሽናል ለማለት የሚያዳግቱትም ሰዎች ሊሰጧቸው አልቻሉ። ስለዚህ ነገስ ዘመዶቻቸው በራሳችን ላይ ፖሊሲ ሆልደር የሆነው ሰው አንድ ችግር ቢመጣበት ቀሪ ወገን የት ሄዶ ነው ዶክመንት የሚያገኝ? ይሄ ፋይናንሻል ፕሮዳክት ማለት ይሄ ነው ፎይታ ማለት ኢንደስትሪ ይሄ ነው የሚለው ከአንድ ማጥ ወደ ሌላ ድጥ የሄደ ህብረተሰብ ይታየኛል በሚደረገው ሪቪው ላይ። በጣም ግን ልጆቻችንን ማስተማር አለብን ራሳችንን ማስተማር አለብን የኔ ናቸው ብለንም እንወዳቸው በሙሉ ሊያገኙት በሚችሉት ሁኔታ ነው እንጂ በዚህ አይነት ቁማር
ህብረተሰቡም ሆነ ትውልዳችንም ሊጠገን አይችልም። የተበላሹ በጣም ብዙ ነገሮች አሉና ጀነራላይዝ አድርጎ በጅምላ መናገሩ ስለሚጎዳ አባራን ብድግ ብሎ አራግፎ ወደሚቀጥለው ምዕራፍ መጓዝ የሰክሰስፉል ሰው ወይም ደግሞ የብልህ ያስተዋይ ሰው ባህሪ ስለሆነ በዛ ላይ እንዲበረቱ ነው አደራምል። እጅግ ነው ማመሰግንሽ ደግሞ አሁንም የቴ ሌላው ጥያቄ ሁላችንም በግዴታ የምንገዛቸው ዋስትናዎች ወይም ኢንሹራንሶች አሉ። ለምሳሌ አሁን ቤት ስንገዛ ገንዘቡን ተበድረን ስለሆነ ለሱ ምንገባው ኢንሹራንስ ይኖራል። የመኪና ኢንሹራንስ እንገባለን። አብዛኛዎቹ እንደውም አሁን ለምሳሌ የላይፍ ኢንሹራንስ የመኪና ኢንሹራንስ ሊያቢሊቲ ከሆነ እኛን ሳይሆን ሌላ ሰውን የሚያገለግለው ላይፍ ኢንሹራንስ ከነዚህ በምን ይለያል? በጠቀሜቱ ባለቤቱን በመጥቀም በምን ይለያል ታያል? ወንዴ በጣም ልዩነት አለው እንጂ ለምሳሌ የቤት ኢንሹራንስን እንደ ሪሊተርነቴ የሪማክስ አሊጀንስ ኤጀንት ስለሆንኩኝ ቤት ሲገዙ ሃዛርድ ኢንሹራንስ ገዝተው ካልመጡ ሴትል ወይም ክሎዝ ማድረግ አይችሉም። ያ ባንኩ ዋስትና ስለሚፈልግ ነው። ባንኩን ይሄ ነገር ዜሮ መጥቶ ችግር እንዳይመጣ ወይም ደግሞ እኛንም ደግሞ በአንድ በኩል ይሄንን ቤታችንን አለን ያልነውን በአግባቡ ምንም ሳይደበቅ በትክክል ኢንፎርሜሽኖቹ የተንሸራሸሩበት ከሆነ ቃጠሎ ቢመጣ አውሎን ፋስ ቢመጣ ውድምድም ቢያደርገው ያንን ቤት ሰርተው እንደገና ንግቡ እንዲሉን የሚያደርግ ቤቱም ተቃጥሎ ደግሞ እስኪሰራ ድረስ እንቀመጥባቸውን ብዙ ወጪዎቻችንን ከቨር ሊያደርግ ኢንሹራንሱ በጣም ትልቅ ኃላፊነት ነው የሚወስደው። ስለዚህ ቦስ ሳይድም ነው ማለት እንችላለን። የመኪናውም ቢሆን እንደዛ ኢንሹራንስ ሳይኖረን ብንነዳ እስከ እስር ድረስ ሊያደርሰን እንደሚችል እናቃለን። እሱ የውዴታ ግዴታ ሆነው ፈርተንም ህጉን ፈርተን የምናደርጋቸው ነገሮች ናቸው። ነገር ግን አሁን ወደ ላይፍ ኢንሹራንስ ጋር ስንመጣ ከነዚህ ጋር ለኔ በደረስኩበት አናሊቲካል ቲንኪንግ ያገኘሁት ምንድነው እነዚህ ነገሮች ለምሳሌ ቤቶቹም አሉ መኪናውም አለ ምንም ነገር አልደረሰበትም እየከፈልን ያለ ነው እኛ እስካለን ድረስ እንከፍላለን። እኛ ጤነኞች ሆነን ወጥተን ገብተን እስከሰራን ድረስ እንከፍላለን። ነገር ግን የጤና እክል ሲያጋጥመን ግን እነዚህ ባለ ሞርጌጆቹም ይሁን ባለ ኢንሹራንሶቹ ግዴለ ማሟቸዋልና እንደውም እስከምታገግሙ ድረስ ይሄንን ገንዘብ ልላክላችሁ ብለው አይሉንም። ስለዚህ አንድ ጊዜ በህብረተሰባችን ውስጥ ከባህል ተጽኖም ይሁን ካመለካከትም ይሁን ካለፍንባቸው ጉዳቶችም ይሁኑ በአሁኑ ሰዓት እየተፈጸመብንም ካለው ጉዳት ይሁን በዚህ ፕሮዳክት ላይ በተለያዩ ምክንያቶች ጋሪው ከፊት ፈረሱ ከኋላ ሆኖብን እስካሁን ደቂቃ ድረስ እየኖርን ያለነው ሆነ ያለበት ፈረሱ ከፊት ሆኖ ጋሪውን እንዲጎትት ነው ሆነ ያለበት። ስለዚህ እኛ እዛ ምን ወደው ቤት ውስጥ የኛ ብለን የገዛ ነው ቤት ውስጥ ሃዛርድ ኢንሹራንሱን ለመክፈል እኛ መስራት ካለብን እኛ በማንሰራበት ጊዜ ያ ነገር ካልተከፈለ ምን ሊሆን እንደሚችል በሞርጌጁ ህግ ያለው ምንድነው እዛ ውስጥ ምናቀው ነገር አለ ወይ ሃይ ሪስክ ላይ ገደሉ ጫፍ ላይ ዋን ፉት ኦን ባናና ኤንድ ዘ አዘር ዋን ኦን ዘ ክሊፍ እንደሚሉት ተንጠልጥለን ቆመን ግን ልክ ያለን የሚመስለን ነገር አለ ለምና ኢሞሽን ስለሚበዛበት የልምድ ጉዞ ስለሆነ ማለት ነው። ስለዚህ የሰው ልጅ ማድረግ የነበረበት እነዚህ ሁሉ ቢሎች ስልካችን ሳይቀር ኢንሹርድ አይደል እንዴ? የኢንሹራንሱ የስልኩ አይደለም የስልኩን ራሱ የወርሃዊ ክፍያውን እኮ ምን ከፍለው ጤነኛ ሆነን ወጥተን ገብተን በመንሰራበት ጊዜ የምናመጣው ገንዘብ ነው። ስለዚህ ኢንካም ቢቋረጥ እነዚህን ኃላፊነቶችን እንዴት ወጣለው ብሎ ሰው የኢንካሙን በር ነው መጀመሪያ መክፈት ያለበት ወይም ኦን መሆን ያለበት ኢንካም ሊመጣ የሚችልበት በር ነው መጀመሪያ መሰራት ኮረኮንች የሚሆን አስፋልት ያ መንገድ ነው መነጠፍ ያለበት። እሱ ስሙዝ ከሆነ በኋላ ነው በሱ ላይ ተጉዘን ልናመጣ የምንችላቸውን ነገሮች እናረጋለን። ያ ነገር ሲሰበር ደግሞ ሁሉን ነገር ኢንሹራንሱ ለምሳሌ ያ ምን ሄደው ሰዎች ስንሰበር አያድርገውና ምን ከፍለው ነገር ቤተሰቦቻችን ህይወት እንደለመዱት ይቀጥላል ማለት ነው። እኛም ስንቆም ቢላችንን የስልኩን የመኪናውን የሆም ሃዛርድ የሃዛርድ ኢንሹራንሱን የመኪና ኢንሹራንስ ኤቭሪቲንግ ልንከፍል የምንችልበት ነገር አለ። ስለዚህ ስላልተገደድን አይጠቅምም ማለት አይደለም። ግን የሰው ልጅ በቃ ቀደም ተከተሉን ያቃል የሚል ሲስተም ነው ያለው። እኛው ቀድሞ እኛው እንደሚከተል ያቃሉ የሚል ነው። ግን በእኛ ኮሚኒቲ ብቻ ሳይሆን
በአብዛኛው የውጭ ዜጋ የራሱን ባህል ይዞ ስለመጣ በዛው ነው የቀጠለው። በዛው ቀጥሎ እንደምታዩው አሁን ሰዎች ታመው ቤት በሚውሉበት ጊዜ ከባድ ነገር ክሮኒክ የሆነ ክሪቲካል ተርሚናል ኢልነስ ክሪቲካል የሆነ ኢንጁሪ እና ኢልነስ በሚደርስባቸው ጊዜ ቁጭ በሚሉበት ጊዜ ቤቱ አይከፈልም፣ ስልኩ አይከፈልም፣ ግሮሰሪ አይመጣም፣ መብራት አይከፈልም፣ ኤቭሪቲንግ ፍሪዝ ያደርጋል። የዘለ ህመም ጋራ ብዙ ስልኮች እየመጡ ያኛውም ዘገየ ይሄም ዘገየ ስልክ ጥሪ በስልክ ጥሪ ኖቲስ በኖቲስ ምናምን ብዙ የሚያስጠሉ ነገሮች የታያዝንበትን ችግር እንደገና የሚያባብስና ነገሮችን የሚያፋጥን ወደ መጥፎ መንገድ እንድንጓዝ ወደ ሞት ያለ ጊዜው ሊወስድ የሚችል በህመም ላይ እንደገና ጭንቀት ነው የምንጨምረው። ያ የሆነው ጋሪው ከፊት ፈረሱ ከኋላ ስለሆነ ነው። ስለዚህ እነዚህ ነገሮች ስላልተገደድን ኢምፖርታንት አይደሉም ማለት አይደለም። መገደድም የለበትም እኮ ይሄ በቃ በነጻነት እግዚአብሔር የሰጠውን አይምሮ ሰው አንቀሳቅሶ ክፉን ከደጉ በእውቀት ላይ ተመርኩዞ ለይቶ የሚያስፈልገው ለቤተሰብና ለኔ ይሄ ነው። አሃ በዛ መልክ አላየሁትም ለካ። ይሄን እንኳን ሳዳመጡ ስልካቸውን ኢንሹራ አድርገው ግራሳቸውን ኢንሹራ ለመሆናቸው ከስልኩ በታች ነው ማለት ነው ቫልዩ ብለው እንጠይቁ የሚያደርግ ነገር ነው። ከቤት ጥቂት ትንሽ ነገር የማይንቀሳቀስ ምንም ነገር ከሌላት ጋራ እኩል ነኝ ብሎ ማሰብ ትንሽ ወይም ያነስኩ ነኝ ነው እንጂ ቫልዩ ይለወይ ብሎ ያነስኩ እኩል እኮ ይሻላል። እንደውም ጭራሽ እሱም ባይሆንም ማን ግን ከዛ በታች ነኝ ብሎ እንደማሰብ ማለት ነውና ነገ ባይሰሩ ባያገቡ ገንዘብ እሱም ከጃቸው ላይ እንደሚለያቸው ማወቅ አለባቸው። ስለዚህ ቢሎችን ሊዘጋ የሚችል ነገር በተለይ ቤተሰብ ኃላፊነት ወይም ደግሞ ምንም ዘመድ የሌለው ብቸኛ ሰው ዘመድም ቢኖር ደግሞ ዘመድ የራሱን ኑሮ በጣም በቀጭኗ ሽቦ ላይ እየሄደ በሰንሰለቷ ላይ በዛች ላይ ልትበጠስ ትችላለች። እንደ ድር መንምና በውጮች የተወጠረች ኃላፊነት የበዛበት ኢኮኖሚው ኢንፍሌሽኑ እያጣደፈ ያለበት ጊዜ ስለሆነ እንደው አለ አይደለም የሚያጋጭ የሚያቀያይም ነገር ለመፍጠር ካልሆነ በስተቀር እያንዳንዱ ሰው የራሱን ሪስፖንሲቢሊቲ ራሱን የሚወስደው የልጆቹን የራሱን ይወስዳል። ልጆች ካደጉ በኋላ እነሱም የራሳቸውን ይወስዳሉ፣ እኛም የራሳችንን እንወስዳለን። ያ እንግዲህ በባህል የታጨቀው አፈጣጣራችን ወይም ደግሞ አመጣጣችን ወይም ውስጣችን የተሞላው ነገር አይ እንደዚህ ወልጅ አሳድግ ያለውኝና እኔ ልጆቼ እያሉማ በፍጹም ተለያዩ ቦታዎች ላይ መኖር አልፈልግም መንግስ ቦታ ማለትም ልጆቼ ቤት ነው የምቀመጠው ብሎ ሲባል ደግሞ ለብዙ ባለትዳሮች አልሰራም ያ ነገር ማለት ያመጣው ፕሬሸር አለ። ኢንዲፔንደንት ሆነንላቸው እንደወለድናቸው ልጆች አስተሳሰብ ኢንዲፔንደንት ሆነን ብንኖር ግጭት አይመጣም። በሰው ቤት ውስጥም ለመጋጨትም ምክንያት አንሆንም። እንዴት በጣም ጥሩ ማዘር ኢንሎና ፋዘር ኢንሎና ያሉኝ አንድ ቀን ከልጆቼ ወይም ደግሞ ላቺ ሚስት ማለት ነው እንግዲህ ልጆቻችን ሚስቶቻችን አንድ ቀን ከልጆች አንዳንድ ነገር ቀንሳችሁ ለኛ አርጉልን ብለው ከልጆቹ የወደፊት ህይወት ቀንሰው አያውቁም። ሊቀንሱም የተነሳሱ ሰዎች አይደሉም። የራሳቸው ህይወት ከጥንት ጀምሮ ተከብረው እንደኖሩ ተከብረው ለመሄድ ስለሚፈልጉ የራሳቸውን የቻሉ ናቸው። አያስቸግሩም። በጣም ነው ወዳቸው እየተባለ ማለፍ የማይፈልግ ሰው የለም። ያ ግን ስራ አለው። ምንመኛቸው ነገሮች አሉ። መመኘት አንድ ነገር ነው። ከምኞታችን ጋር ግን አብሮ መሄድ ተገምዶ የመጣውን ሪስፖንሲቢሊቲ እና ሪኳየርመንት ኢንግሪዲየንት ስናቀው ወደ ውጤቱ እንሄዳለን። አሁን እኛ ኢንግሪዲየንቱ እና የእኛ ምኞት የልባችን መሻት በኢሞሽን ብቻ ልባችን ይዘላል። ግን ይህን ለማግኘት እኮ እነዚህ ነገሮች አሉ። ቁጥር አንድ ሁለት ሶስት ሲባል አይ እንደዛ መሆኑን አላወቅኩም ነበር፣ እሱማ ከሆነ አልፈልገውም፣ ግን ዝም ብዬ እመኘውና ልቤን አስደስታለሁ የሚል ነገር ይፈጥራል። እና ብዙ ነገሩ ላይ ስተው ጎል ኦሪየንትድ ያልሆነ ወይም ደግሞ ጎል ሴት አፕ ያልተደረገበት በዚች ወር ውስጥ በዚህ ቀን ላይ በዚህ ሰዓት ላይ እነዚህን ነገሮች አከናውናለሁ እግዚአብሔር ቢፈቅድ። ፈጣሪ ሁሉን ነገር ሰጥቶናል። እነዛን ነገሮች ግን በምንጠቀምበት ጊዜ በምድራዊ ህይወታችን ልንይዝ የምንችለውን ነገር አርቀነዋል ከራሳችን። ጠላታችን ኢሞሽናችን ብቻ ነው ራሱ። ሁለተኛ ነገር ደግሞ ይሄ በቃ አይደለም አንዴ ሲጎዳ ዓለምን በሙሉ በአንድ መነጽር ማየቱ እና እንደገና እንደ አዲስ ያንን አንዱ አድርጎ ጎርቶኛል የሚለውን ነገር ከላዩ ላይ አላቁ በአዲስ ነገር ለመሙላት
በአዲስ እውቀት አሃ ለካ እዚህ ጋር ነበር የሳትኩት። ራስንም እኮ መውቀስ ያስፈልጋል ለመሻሻል ማመን ያስፈልጋል። ራሴ ነኝ ጥፋተኛ ብሎ ጥፋተኛ መሆናችንን ካላመንን በማንኛውም የህይወት ጉዟችን ውስጥ ወደሚቀጥለው ምዕራፍ ወይም መርከን ለመሄድ በጣም አስቸጋሪ ነው የሚሆነው። ስለዚህ አንዳንድ ጊዜ በቃ ካፈርኩ አይመልሰኝ ይሁን ወይም ደግሞ በጣም በግብዝነት ኖ ይሄ ነው ሰምቻለሁ አይቻለሁ እና ሁሉም እንደዚህ ናቸው ብሎ የማለት ባልሆነ ነገር ላይ ልክ ይሄ ውሸት ሲደጋገም እውነት ይሆናል እንደማለት ነው። ባልሆነ ነገር ላይ ነው ብሎ የተፈጠረው ባይምሯቸው ላይ ብዙ ሰዎች ላይ የተፈጠረው እምነት እጎዳለሁ ተጎጂ ነኝ ሊጎዳኝ ነው ሊመታኝ ነው ሊያጠቃኝ ነው የሚለው ነገር እውቀት ሊመክተው እንደሚችል ማመን ያስፈልጋል። ማን ለውጣው ነገር ማን አሻሽለው ነገር በእውቀት ላይ እውቀትን ጨብጠን በምን ፈልጋቸው የህይወት ጉዞዎች ላይ ብዙ መሻሻሎችን ልናደርግ እንችላለንና ማለት ኦፕን ማይንድ እንደሆነ ነው ማለት እንደ ህብረተሰብ ኦፕን ማይንድ የሆነ ነገር ብዙ ነገሮችን ተቀብሎ ኤክስፖዝድ የሆነ አንጎል እኮ አንድ ነገር እንኳን ሲመጣ ወዲያው ር ብሎ ልክ እንደመደመሪያ እንደመቀነሻ የሚያስፈልገውን ድምርና ቀናሹን ውጤቱን ቁጭ ላይ ያረጋው ይችላል። በኤክስፖዠር በጣም አምናለሁ ብዙም ተጠቅሚያለሁ። አሁን እንደዚህ እንደሚደረገው ፋይናንሻል ሰርቪስ ይሁን በተለያየ ዩቲዩብ የፌስቡክ አድ ተለያየ የኛም ይሁን በአብዛኛው የኛ ዜጎች ሌሎችም ደግሞ እንዲህ ያረጉና ያለንና መጥቶ እንደዛ ብሎ ሰው ሊጠይቀኝ አሚን ሊጠይቀኝ መብቱ ነው ምንም ችግር የለውም። ግን ይሄ በጣም ብዙ ነገር ላይ በንግዱ ዓለሙ በህይወት ተመክሮም ብዙ ጉዞ ሲያደርግ የነበረው አይምሮ ዝም ብሎ ዘሎ አሁን ሰው እንደሚያደርገው ብዬ ልጨብጥ አልችልም እጠይቃለሁ። ዙሪያሽን ተመለከቻለሽ? ዙሪያንም መለከታለሁ ጠይቃለሁ። ኤክስፒሪየንሱ አለኝ የህይወት ተመክሮም ይሁን የተለያዩ ኮርሶችም ይሁን የተለያየ የቢዝነስ ተመክሮም ሊሆን ይችላል። ስካም ይሆነውን ስካም ካልሆነው ልለየው ይችላልሁ። ቶሎ ጄናል ሰጥም ብዙ የማረጋጋጫ መንገዶችን ሜቶዶችን ተጠቅማለሁ ጠይቃለሁ ቁጭላለሁ ለመረዳት በፍጹም ፕሪጀጅድ የሆነ ነገር ይዤ ሰው ጋር አልቀርብም። ያም ጦ በጣም ጥሩ ነው እስቲ ሞር ዲቴል ማወቅ ፈልጋለሁ ይሄንን ጥያቄ ያለኝ ወይም ደግሞ ይሄን ስትይ ወዲያው እንደዚህ እንደዚህ አይነት ይሄ የስካም አይነት አሰራር የሚሰራ ሰው ይገፋሻል ወዲያው ወይም ትገፋሻለሽ በቃ አንድ ጥያቄ ታጣላችሁ የሚል ነገር ወይም ደግሞ በቃ አንዴ ከገባችሁ በኋላ ይሄኛውን አርጋችሁ የሚቀጥለው በር ሲከፈት ነው ብሎ አስማት ያረጉብሻል። ከቆ አስማት አይነት በቃ ይሄ ሲከፈት ከዛው ውስጥ አንድ ነገር ትወጣለሽ ከዛ ይወጣል እና ግን ለእያንዳንዱ ነገር ሲከፈት ገንዘብ መክፈል አለብህ ወይም ደግሞ በዚህ ማሁን በኢንደስትሪ ውስጥ በግባ ማንንም ኮንም ይችላል ምንም ችግር የለም ማለት ግማሹ አንደር ዘ ቴብል ይከፈለኛል ያል ግማሹ ብዙ የሚሰቀጥጥ ነገር ተደግሞ የማይባል ነገር የሚሉ ሰዎች አሉና ያንን ሁሉ ካደረጉ በኋላ ግን ክፍያ እንኳን ራሱ ኦ ከገባ በኋላ ደግሞ እኮ የዚህ እኮ አለ የዛ እኮ አለ ምናምን አንድ ሰው መጀመሪያ አንድ ነገር ውስጥ ግባ ሲባል ቶታል ኮስቴ ምንድነው ወራዊ ዋን ታይም አኑዋሊ ባይ ዩ ኖ ዊክሊ ኤኒቲንግ በየሁለት አመቱም በአስር አመትም ይበል ብቻ ቶታል እዚህ ነገር ላይ ስገባ አንድ ሁለት የማወቅ ፈልጋለሁ ብሎ የሚለውን አይጠይቁም። ነገም ሰርፕራይዝ ነው ወደም ሰርፕራይዝ ነው ሌላም ሰርፕራይዝ ነው። አሁን ኦሬዲ ወይ 10 ብር የሚሆን 20 ብር ወይ 100 ብር ሊሆን 200 ብር 150 ብር አውጥቷል ሄደዋል እና ምን ያስበው ፔኒ ዋይዝ ፓውንድ ፉሊሽ ይመጣና ኦሬዲ 100 ብር ከፍያለሁ 150 ብር ከፍያለሁ ስለዚህ 150 ለማጣት 150 ብርን ከማጣ ሌላ 500 ደግሞ ይቅጡኝ ዛሬ 100 ነገ 50 ሲባል ይደምራል ያ ድሮ በ150 ጊዜ ወይም በ100 ጊዜው እኮ ቀጥልል ይችላል ጥያቄዎችን ጠይቆ አንድ ሰው ወይም በ50 ሳንቲም ጊዜ ሊቆም የሚችለው እስከ 500 ሊያደርሰው ይችላል። ስለዚህ ብሊዲንጋችንን ከት ማድረግ ፋይንድ አውት ስናደርግ ትንሹ አለ ከፈልናት ነገር ስንንቀጠቀጥ ወይም ደግሞ የተለያዩ ትርጉሞች ስንሰጥ በብዙ ሚሊዮኖች ምናጣበትን ሁኔታ እያመቻቸን ያለነው አት ኤንድ ኦፍ ዘ ዴይ ሀብታም ካምፓኒ ነው የሚጠቅመው። እነሱ እንደዚህ በተጨበረበረ ሁኔታ ለሰዎች ይሰጣል ብሎ በህልማቸውም በእውናቸውም አያስቡትም። ስለዚህ የሌለ ነገር ነው መጽሐፋቸው ሰዎች ሜቢ ካስተሳሰብ ሁኔታ ሁሉንም አቀርበንላቸዋል ከቀረበው ውስጥ ይሄንን መርጠዋል እና እኛን እንደ ምሶሶና ማገር እንዲይዘው ሊቆሙ ከሀገራቸው መጥተዋል ብለው ሊያስቡ ይችላሉ መብታቸው። ያቱም አት ዘ ኤንድ ኦፍ ዘ ዴይ እርግፍ አርጎ ጥሏቸው ስኳሩ እንዳለቀ እንትን ሲሄድ ሌላ ደግሞ ከሰራቸው ተተክቷል ሌላ ያንን ካምፓኒ የሚሸከም ማለት ነው። ኦል ኦፍ ዴም ግን ምሶሶና ማገር ሆነው ቆመዋል እንጂ
እነሱ ከዛ ውስጥ የሚበሏት ፍሬ ሳይ የሚበሉት ነገር የለም። አብዛኛው አሁን በቃ የሆነና ያልሆነ ነገር ይነገረውና እንዴ እንደወደደኝ ምንድነው የሚሆነው ስለአን ያልጠየቁኝም አንነገሩኝም በቃ መሬት መሬት ነው የሚያዩ ሰውና ያንንም ስታይ በቃ አለ አይደል መልሱ ጠፍቶበት መሬት መሬት ሳይም ታዝኛለሽ በጣም እንደ ኮሚኒቲው አባል። ስለዚህ ያ ኮንፊደንስ ቢልድ መደረግ አለበት። ሐላፊነት እኔ ሐላፊነት አለብኝ ብዬ ነው የምለው። ኖ ማናችንንም ቢሆን መፍራት ወይም ደግሞ ደንግጠው ወይም ደግሞ ኢሞሽናል ሆነው ኤክሳይትድ ሆነው ኖ የፈለገ ሰው ቢፈልግ ሚሊየነር ይሁን በማንኛውም አይነት ሁኔታ በተፈለገው አይነት ስራ ግን የኔ ተሰጥቶ እሱ ነው ወይ ካፓሲቲው አለ ወይ ጊዜው አለኝ ወይ ፐርሰናሊቲው አለኝ ወይ የሚያስፈልገው ነገር በሙሉ አለኝ ወይ ገንዘቡ አለኝ ወይ የተለያዩ ነገሮች እንጂ አሁን እንደዚህ ምልሽ በኮሚኒቲ ውስጥ ለዚህ ነው ያህል ህብረተሰቡን ለፋይናንሻል ውድቀት በፋይናንሻል ሊትረሲ ስም ማድረስ አይደለም ምንም እንደዚህ አይነት ነገር ውስጥ መድረስም የማይገባን ነገር ላይ ነውና ሐኪም መሆን ትችላላችሁ ወይም ዶክተር መሆን ትችላላችሁ ብሎ የመንገር ያህል ነው። ማንም ሰው መሆን ይችላል የሚባል ቋንቋ ሁሉም ሰው ለሁሉም ነገር አይደለም ሁሉም ነገር ለሁሉም ሰው አይደለም። ሁሉ ያለ ስጦታ የተፈጠረ ሰው የለም በስጦታ ነው የተፈጠረው። ስጦታችን ምንድነው ብለን ፋይንድ አውት ስናረግ አንዱ ዶክተር አንዱ ሎየር አንዱ አካውንታንት አንዱ ወታደር አንደኛው ሂሳብ ሰራተኛ አንደኛው የተለያየ ነገር ፈላስፋ ሆኖ አዳዲስ ነገሮችን ሊያመጣ ይችላል። ግን ሁሉንም በአንድ ቱቦ ውስጥ አጉረሽ አንተም ይሄ ነህ ብለሽ ለመንገር ግን ስጦታችን የተለያየ ስለሆነ እሱ ራሱ ሜጀር ዲዛስተር ነው በዚህ ሁኔታ ውስጥ። እና ያ ሚያንን አድርገሽ ከሰው 50 ብር ይሁን 100 ብር ስትወስጂ አንድ 10 ሺህ ሰው በዚህ ሁኔታ ካሳሳትሽኮ እና ያንዳንዱ ሰው ያንን የሚከፍል ከሆነ 100 ሺህ ብር አካባቢ ከአንድ ደሃ ህብረተሰብ የየሳምንት ግሮሰሪ ተወስዷል። የየሳምንት ላልቸገረው ለብር ላልቸገረው ካምፓኒ አዎ። ስለዚህ እንደዛ አይነት ያየ ሃይዌይ ሮበሪ እንደሚሉት በዚህ ሀገር ያየ ለመዘረፍም ኢሞሽናል ዳሜጅም ይሁን ለዘለቄታውም ላለው ህይወት በቃ ሁሉንም ጀነራላይዝ አርጎ ታስሮ በቃ አንድ ኮርነር ላይ ራሱን በዚህ ወጥመድ ውስጥ አስሮ ቁጭ እንዲል የሚያደርገው ነገር ጥያቄ መጠየቅ ስላልቻለ መረዳት ስለሌለ ነው። እና አስፈላጊዎቹን ነገሮች ከሐስከፈ ቢጠይቅ አይ እኔና እኮ ይሄ ስራ አንገናኝም እኔ ብዙም ከሰው ጋር ተማልታ አልፈልግም እኔ ለዚህም ነው አካውንቲንግ ያጠናሁት አንድ ኪዩቢካል ውስጥ ቁጭ ብዬ እንደዛ ነገሮች እንትን ላለ የፒፕል ፐርሰናሊቲ እስከዚህ አይደለም ብዬ ካልኩሽ ምን ብለሽ ነው የምትገፊኝ? አንዳንድ ሰው እኮ ሜምበር ካልሆንክ ኢንሹራንስ መሸጥ አይቻልም ወይም መግዛት አይቻልም ተብሎ የተነገረው አለ። አዎ ዜግነት ወይም ግሪን ካርድ ከሌለ ኢንሹራንስ ልትገዛ አትችልም ተብሎ የተባሉ ሰዎች አሉ። ኢዛት ኔሽን ዋይድ አንድ ካምፓኒ ያንን ሊል ይችላል ወይም ደግሞ አንድ ደፋር የሆነ ግለሰብ ከኪሱ አውጥቶ ያንን ነገር ሊናገር ይችላል። ግን why don't we verify? ለምንድን ነው መጠየቅን የጠላ ነው? መብትም ይሁን ማሸነፍ ያለው በመጠየቅ ውስጥ ነው። ጠያቂ አዋቂ ተጠቃሚ እስከምንሆን ድረስ ብዙ ነገራችን አይፈታም። በቃ በቋጠሮ ላይ ነው የምንሄደውና ቋጠሯችንን ሊፈታ የሚችለው እንደ አይነት ነገር ነው እንጂ እኔ በኮሚኒቲ ውስጥ የታወቀ ሰው ቢሆን በቤተክርስቲያን ውስጥ የታወቀ ሰው ቢሆን በተለያዩ ድሮች ውስጥ ወይም ደግሞ ቁቦች ውስጥ የታወቀ ሰው ቢሆን መልካም ነው የታወቁ መሆናቸው በዛ ባሉበት። ግን ከዚህኛው ጋር ቁርኝቱ ምንድን ነው? በበቂ ጥያቄ ተመልሶ ልስተናገድ ይችላል ወይስ በእምነት ነው የሚንቀሳቀሰው ህብረተሰባች እንጂ በእውቀት ላይ አይደለም የሚመላለሰው። እሳቸው እኮ እንዲያላቸው ዲግሪ ያላቸው ወይም ምናምን ምናምን ብለው የሚሉ ሰዎች አሉ። ዲግሪ ማለት እኮ አንድ ሰው ፒኤችዲ በፋይናንስ ሊኖረው ይችላል ግን ኢንሹራንስ ፕሮዳክቶችን ያቃል ማለት ነው? ለመረዳት የቀረበ ሰው ነው ብለን ልንል እንችላለን ምክንያቱም ከቁጥር ጋር ነው የኖረው። ግን ታሊ የኢንሹራንሱ አሰራር ደግሞ የራሱ ያለ ላይሰንስ ማንንም ሰው ጋር ሄደን እንዲቆ ያረጋል ብለን መናገር ማንችልበት ህግና ስርዓት ያለው በአሜሪካን የትምህርት ካሪኩለም ውስጥ ያልገባ ዕውቀት ነው በውጭ የሚገኝ ነገር ነው። ስለዚህ ሐኪምም ሆኖ በሌሎች ነገሮችም ፒኤችዲ አግኝቶ እኩል ቁጭ ብሎ ነው አሃ ነው እንዴ ብሎ ተገርሞ ለማሰላሰል እድል ከተሰጠው ሞር ሪሰርች እንዲያደርግ ምንጠራቸው ሰዎች ማለት ነው እንጂ ስልጣን ይሁን ዲግሪ ይሁን ከዚህ ቀደምም ብያለሁ ኢቨን ፕሬዝዳንት ኦባማ እንኳን ቢመጡ እዚህ ኢንደስትሪ ውስጥ ሰራለሁ ብለው ላይሰንስ ቢያወጡ የቆዩበት የፖለቲካ ሙያ ነው አስተዳድረው አሳይተውናል 8 ዓመት አለምን ግን አሁን ይሄ ሌላ ስራ ነው። ስለዚህ እኚህ ሰውዬ
እነት በቂ እውቀት አላቸው ኢንሹራንስ ለመሸጥ ለሞላቸውን እና አዳምጣቸው እስቲ እሳቸው መሆናቸው መልካም ጥሩ ነው ታዋቂ ስለሆኑ ግን ላዳምጥና እስቲ ዞር ዞር ብዬ እንጂ እኔ ኦባማ ነኝና በፍጹም ከዚህ እንዳይወጣ ያዙት ብለው ግን ሁሉን ሰው የሚጨበጭቡ ከሆነ then ችግራለ አው ችግራለ እና መጠየቅ መጀመር አለበት አይምሮ ለመቼ ነው የኪራይ ቃል አይደለም ብሎ በየቦታው ቤት ውስጥ አስቀምጠሹ ወይም አንድ ቦታ ቁጭ አድርገሽ ምትሄጁ ከኛ ጋር አብሮ የሚዞር ስለሆነ ያደረቀ አይደለም እግዚአብሔር መልሳችሁ ምንም ሳትጠቀሙበት አምጡ አላለም እንድንጠቀምበት እሱንም እንዳናማረር ሙሉ አካል ሰጥቶ ፈጥሮናል በነዛ በአግባቡ ፈጣሪን በማይነካ ሁኔታ የሰው ልጅን በመድር በማያስቀየም ሁኔታ ሁሉንም ሰው እኩል በቃ ደስተኛ አድርጎ በፍቅር ውስጥ ሊያስኬድን በሚችል ሁኔታ እንድንጠቀምበት የተሰጠን በየጊዜው ጠግኑኝ ተሰበርኩኝ ዘይት አርጉልኝ ምናምን ማይል ውስጥ ሆኖ ግን ሶፊስቲኬትድ በሆነ ሁኔታ ፈጣሪ ሰጥቶን የምንጠቀምበት ነገር ነው ስለዚህ አንዳንድ ነገር ስታይ ቆም ማለት መጠየቅ ነው እንጂ እሳቸው እንዲህ ስለነበሩ ዓለምን ሲያስተዳድሩ ስለነበረ ከሳቸው በዜሮም ልውጣ ከሳቸውንም ገዛው ካለ አንድ ሰው then it's a choice that they made to fail የመረጡት ነገር ነው ስለዚህ እንደዛ በመርጫው ሰው ፌል ካረገ ጥሩ ነው ግን ህብረተሰባችን ስታዩ ኢኖሰንትሊ ነው ፌል ያደረገ ያለው ለማጠየቅ ብቻ በሚያሳዝኑ ሁኔታ እና ያው ሰምቶ ደግሞ ኦሬዲ ጉዳት ስላለበት ዲሌይ ያደረገው ቆየ ዛሬ አመት ቆየ ዛሬ 6 ወር ቆየ ዛሬ 2 አመት ሲል በመሃሉ ብዙ ሰዎች አንዳንድ ነገር የሚደርስባቸው አሉ ላስት ዊክ ራሱ አሁን እናት ለልጇ መግዛት ፈልጋ ትንሽ ችግርም ስላለው ቻሌንጅ የሚያደርግ ልጅም ስለነበር 18 አመት ከሞላው በኋላ ሰው መብት ስላለው ፈልጋለሁ አልፈልግም ማለት አይ አልፈልግም በእኔ ስም እንድትገዥልኝ ምናምን አላት ግን በሳምንቱ ራሱን አጠፋ ኦ ሴትዮ ደግሞ በከባድ ሁኔታ ውስጥ ያለፈች ነው ስለዚህ እንዴት አይነት ነገሮች ያጋጥማሉ ዲሌይ ታይም ብቻ ነው ወደ ኋላ ማንመለሰው ልናቆመው ልንይዘው ማንችለው ዛሬ ላይ የጀመረበት ሰዓት ላይ ያለ አሁን ያለንበት ስለዚህ ከመጀመሪያው ጀምሮ ካልተጠቀምንበት ቆይስ ታዲስ ከመጀመሪያችን በፊት የነበረው ሰዓት ላይ ልመልሰውና ይሄንንም ቶፒክ ልንጨምር እንችላለን ብንል ኦሬዲ አልፏል ለውላይና ወደፊት በሚመጣው ላይ ነው እድሜና ጤና ከሰጠን ምንቀጥለው እንጂ ወደ ኋላ ማንመልሰው ማናቆመው ነገር ስለሆነ እዛ ላይ እጅግ በጣም ማሰብ ያስፈልጋል ዲሌይ ማያስፈልገው ወደ ማጥናቱና ማለት ማጥናቱ ሲባል ነገር ይየውን ይሄ አለ እዚህ ጋር ዛሬ እኮ እዚህ ሰፈር ሴል አለ አሉ አንድ ሽንኩርት እዚህ ጋር በጣም ለጤና ጥሩ የሆነ ብል ሄዶ አምጥቶ ወዲያው በልቶ ላንዱ የሰራው ለሌላው ይሰራል ሳይሆን ሁኔታውን ማየት ሽንኩርቱን ያንን አይነት ሽንኩርት ነው በበላ ከሌላው ነገሬ ጋራ መድኃኒት ይወስዳል አይወስድም የተለያዩ ነገሮችን ማሰላሰል ትጀምራለሽ እንጂ ገና አንድ ሰው አንድ ነገር አለ ተብሎ ዘሎ እንቃድርጎ መጨረሻ ላይ አልጋ ላይ ያን ሰው ማግኘት የለብሽም ሲባል እኮ እንደዚህ አድቨርታይስ ያደርጉ ይሄ word of mouth ጥሩ የመሆኑን ያህል በእኛ ኮሚኒቲ ደግሞ ኢቨን ሞርጌጅንም በሚመለከት አሁን አትክፈሉ መንግስት ይመራል ተብሏል አሁን ስንት ሰው እንዴት የሚያስጠላ ወጥመድ ላይ ነው ያለው ምክንያቱም ኦኬ ተሳስቻለሁ ማለት ነው ማድረግ አልነበረብኝም መልሼ ልስጣቸው ሲል እንኳን ብዙ ማነቆ ላይ ያሉ ወገኖቻችን አሉ እየደወሉ የሚጠይቁ ምንም ይሉ አልተስተካከለ በመሆኑ ማለት ነው ጊዜን ካነሳሽ አይቀር ለጨረሻ ጥያቄ አድርጌ በዚሁ በላይፍ ኢንሹራንስ ዙሪያ ልጠይቅሽና ብዙ ጊዜ በወጣትነት ኢንሹራንስ መግዛት አይታሰብም በተለይ እንግዲህ በእኛ ኮሚኒቲ አሁንም እኛ ኮሚኒቲ ላይ ያለውን ነው ማነሳው እንደውም ገና ረጅም ጊዜ አለኝ ወይም ረጅም ጊዜ አለ በወጣትነት ገዝቼ እስከመቼ የሚለውን እናስባለንና በወጣትነት ጊዜ ራስን ፕሮቴክት ማድረግ ጥቅሙ ምንድነው ታያለሽ? እጅግ በጣም ይጠቅማል በወጣትነት ጊዜ እርግጥ ነው አሁን አንቺ እንዳልሽው እንዴ ነው የኢንሹራንስ ምናምን ወይም ደግሞ የጤና ማሚን የጤና ሁኔታ ሳይሆን የጡረታ ሁኔታ ሲባል አረ ገና ነኝ ምነው አታስቸኩሉኝ እንጂ የሚል ሰው ይበዛል። ነገር ግን አንድ ሰው ሲወለድ ዜሮ ማለት ነው እድሜው one day 29 days 2 months ምናምን ይያለ የሚደረገው የላይፍ ኢንሹራንስ አካውንት ለላይፍ ታይም እና ያ ወላጅ ደግሞ ልጁን ከወለደ በኋላ በ20ም ይሁን በ30 አመቱ ሲገዛው በሁለቱ መሃል በጣም ከፍተኛ ልዩነት አለ። ዜሮ ቢሆን ሊያገኝ የሚችለውን 107000 አካባቢ ሊያገኝ የሚችለውን እስከ ኮሌጅ እስከሚመለስ ድረስ የተጠራቀመውን ገንዘብ በ10 አመቷ
ልጇን በማምጣቷ ግን 60 ሺህ ዶላር ሉዝ አርጋለች። ስለዚህ በቆየን ቁጥር የተለያዩ ነገሮች ኢንሹራንስን በሚመለከት ጾታም በድሜም ማተር ስለሚያደርግ የሄልዝ ኮንዲሽን ማተር ስለሚያደርግ ያ ልንከፍለው ያልነው ገንዘብ ኮስት ኦፍ ኢንሹራንሳችን ከፍ ያለ ስለሚሄድ ሚተርፈን ገንዘብ አንስተኛ ስለሆነ አሁን የሰው ቋንቋና ህልም እንደፈጭኑ ተብሎ በጎኑ ላይ ኢንቨስትመንት አለው በዛኛው በኩል ላይፍ ኢንሹራንስ ነው ጎንና ላይ ወገቡ ላይ አንገቱ ላይ ተከሻው ላይ የሚባል ነገር የለም ኢትስ ሲምፕሊ ላይፍ ኢንሹራንስ ዊዝ ካሽ ቫልዩ ነው በቃ ለኢንትረስት ሬቶቻችንን እንመርጣለን የሚመጣበትን ቦታ እንጂ ኢንቨስትመንት ማለት መውደቅንና መነሳትን እየተካፈልን በከፍተኛ ወጥቀታም ውስጥ እናልፍባቸው ናቸው እንጂ ሲዲ ውስጥ ሰው አስቀምጦ ኢንተረስት ሬት ፊክስድ ነው ይሄ ነው ስለተባለ ወይም ከሌላ ቦታ ማምጥተው ሊሰጡት ይችላሉ ግን ከየትም ይምጣ ኢንቨስትመንት እንኳን ለሲዲ አካውንት ብሎ የሚያወራ ሰው ሰምተናናቅ ግን ያው ቋንቋና ህልም እንደፈጭው ነው በሚል ወደዛ ሁሉ የሄዱ ነገሮች አሉና ሚተርፎ ገንዘብ ለሴቪንጉ ብዙ ስላልሆነ ጦራታውን የሚያጫጫዋል ዴት ቤኔፊቱንም ዝቅ ያለ ያደርገዋል እንደገና ደግሞ የሚከፈለው ገንዘብ ከሚከፈለው ላይ ብዙ ወደ ኮስት ኦፍ ኢንሹራንስ ሊሄድ ይችላል ወይም ደግሞ ከፍተኛ ገንዘብ ኮስት ሊያደርገው ይችላል። ስለዚህ በጊዜ ማድረግ እጅግ በጣም ስንወለድ ነበር መሆን የነበረበት ግን የተወለድንበት ቦታ እንደሄነ ነገር ስለሌለ አላደረግን እንጂ እዚህ ሀገር ላይ ወልደውን እኛ ሁን ለልጆቻችን እንደምናስተካክለው አይነት ነገር ቢሆን ኖሮ የተደረገው ጡረታ በመንወጣበት ጊዜ እጅግ በጣም እፎይታ ያለው ጡረታ on top of የራሳችን ሰርተን የምናገኘው ጡረታ ፕላስ ወላጅ ካስተካከለን ላይ ሲመጣ ማስጨንቅ ነገር ውስጥ ልንሆን እንችላለን። ዛሬ ላይ በተስተካከለ ሁኔታ አሜሪካን ሀገር እንደሚኖር ሰው የሚኖር ሰው ቆ በጡረታ ዘመኑ ወደ 47000 ዶላር አካባቢ በአመት ያስፈልጋል ኖርማል ላይፍ ስታይል ለመኖር። 47000 ዛሬ እየሰራ የሚያገኘው ሰው ምን ያህል ነው ብለን سنጠይቅ እንደማይኖርቲ ማለት ነው የግድ አበሻ ብቻ ሳይሆን ብዙ ሰው አይደለም። ስለዚህ ማገኛት ትንሽ ናት ከዚች ላይ ደግሞ ምን ላጠራቅም ብላችሁ ነው ሚል ነገር አለ። ማጠራቀም ግን ከመናገኘው ላይ ሀቢት ካላደረግነው ዛሬ ልብላ ነገ ግን ሆምለስ ለመሆን ዝግጁ ነኝ እንደማለት አይነት ንግግር ነው በፋይናንሻል ሰርቪስ ኢንዱስትሪው አጠራቀም ማለት ነው። ስለዚህ እነዚህ ነገሮች ግዜ ሁሉ ግዜ በጣም በጣም ኢምፖርታንት ነገር ነው በደረስንበት ነው እናረጋው ብዙዎቻችን እኔም ራሴ ትልቁ ልጅ 13 አመት ሲሆነው ነው ከዚህ ነገር ጋር ለምምድ ያደረኩት። ዛሬ ግን የተለያዩ ፎታዎችን ገዝቼበታለሁ በሰርቪስና በፕሮዳክቱ ያው ምርጫ አይቼ ካሉት ከአራት እስከ 6 ከሚባሉት ጥሩ ሪተርን ከሚሰጡት እኔም ካምፓኒውን ኦን ከማደርግበት 173 አመት የሞላውን ካምፓኒ ፕሮዳክት ኦን በማድረጌ እኔም ፓርት ኦፍ ዘ ካምፓኒ ኦን መሆንበት እንጂ ሌላ ሰው የሚያተርፍብኝ ቦታም ጋር አይደለም። ስለዚህ እነዛ ነገሮች በሙሉ ከቁጥር መደመሩ ጀምረሽ እስከ የተለያዩ ነገሮች የካምፓኒዎቹን ስታተስ ሁሉ ያያየሽ ስታይ ሊያተርፍ የሚፈልግ ካምፓኒ አለ እኔም አንቺም አብረን ኦን ያደረግነው እንብላ የሚል ካምፓኒ አለ ብዙ አይነት ነገር አለ። ስለዚህ ዘ ባተም ላይን ለጥያቄው ሰዎች በደረሱበት አልፎኛል የ68 አመት ሰው ጦረታ ከወጣ በኋላ የከፈትኩለት ሰው አለ አካውንት የላይፍ ኢንሹራንስ ፕሮዳክት ስለዚህ ይሄ ነው 3000 ብር ባልሞላ ገንዘብ 2000 ምናምን ውስጥ ሆኖ የ80000 ብር ፖሊሲ ላንተ እድሜ ከ5000 ብር በታች የሚሰጥ ሰው ካለ እኔ ምንነዛን ሰዎች ማወቅ ፈልጋለሁ እስቲ ዞር ዞር በል ብዬ ነው ያልኩት። አሜሪካዊ ስለሆነ ግን ዞር ዞር ብሎ አየ በጣም ገረመው። ምክንያቱም 80000 ብር እዚህ ውስጥ ላይሰንስ አለኝ ብሎ የሚሰማ ሰው ካለ ለ68 አመት ሰው 80000 ብር በ2000 ቤቶች ውስጥ permanent life insurance እስከ 120 አመት ድረስ የሚቆይ ፖሊሲ እንዴት በዛ ብር ሊገኝ ቻለ የሚል ነገር አለ። አኮሞዴት ልናደርግ ምን ይችላልቸው ነገሮች አሉ ለህብረተሰባችን። እንደገና ደግሞ የድርጅቶች ፊያ ለመብዛትና መልካምነትና አብረን እንብላ የሚሉ ሲሆኑ ስለ ብሮከር አይደለም እናወራው አሁን ፕሮዳክቱን ራሱ ስለፈጠሩትና ይሄ የኔ ነው ብለው በስማቸው ስለሚያስለከሰ ወደ ሰው የሚያስተላልፉት ድርጅቶች ነው እናወራው። ስለዚህ እነዛ ነገሮች ስላሉ ግዜ ነው ሁሉ ግዜም 68 መሆኑ አድርጎታል። ምክንያቱም ሰው ላይ መውደቅ አይፈልግም ሰው መለመን አይፈልግም በጥሩ ሁኔታ መሸኘት ይፈልጋል የሚሆነው ነገር በሙሉ በዛውስ በመሃሉ መውደቅ መሰበር መታመም አለ። ስለዚህ እነዛ ነገሮች ያለ ምንም ክፍያ ነፃ ራይደሮች አራት ራይደሮች አብረውት እንደሚመጡ ማለት ያው ተርሚናልም ቢታመም
አራት ወር ወይም ከዛ በታች ያኖራል ከተባለ አራት ወር ወይም ከዛ በታች ከኖረ ብሎ እኮ ሲል አራት ካምፓኒ ብቻ ነው ኔሽን ዋይድ ያለው። የሁሉንም አሁን የኮሚኒቲያችንን ከፍተስተው 12 ወር ነው የሚለው። ስለዚህ በካንሰር ከተያዘ ሁለት አመት ሲቀረው ለሞት ገንዘቡ ቢሰጠው ነው የሚሻለው ወይስ አንድ አመት ሲቀረው ለሞት ሞር በቀረብሽበት ሰዓት ነው ወይስ ራቅ ብለሽ ያለሽ? እነዛ ሁሉ እኮ ማመዛዘን ዕውቀት እኮ ሊፈታው የሚችለው ነገር ነው ይሄ ሁሉ። ከሰባት አይነት የህመም ትሪገርሶች ወይም የህመም አይነቶች ህብረተሰባችን የያዘው 16 እና 17 መኖሩን ቢያውቁ ስቲሊየው ብለው አይጠይቁ። ጣሪያው 17 ነው። መነሻው 3 ነው። ግን በዛው ውስጥ ባለ 3ቱ አዩኤል ነው፣ ባለ 5ቱ አዩኤል ነው፣ ባለ 7ቱ አዩኤል ነው፣ ባለ 16 ባለ 17ቱ አዩኤል ነው። ከዛስ በውስጡ ሲባል በጣም ብዙ ነገሮች አሉ። እነዛን ነገሮች ያወቀ ማንሳት ሳይገፋ በውቀት ላይ ጨብጦ ነገ አንድ ነገር ቢመጣ ምን እንደሚያገኝ ዛሬ አውቆ ቁጭ ነው እንጂ ፎልደሩ የት እንዳለ አያውቅም። ኤጀንቱ ተብሎ የተባለው ሰው ጋር ሲደውሉ እኔ አላውቅም ይላል፣ ድርጅቱ ጋር ሲደወል አንልክም አሉ ይላል። በጠቅላላ ውጥንቅጡ የወጣ ጭራና ቀንዱ የማያዝ ነገር ውስጥ ገብቶ እንደገና ደግሞ እኔ ነኝ ጥፋተኛ ማወቅ መማር ነበረብኝ እንደው በዝምድና በትውውቅ እዚህ ወጥመድ ውስጥ ራሴን ጨመርኩ ብሎ ያ ሰው ወደ ትምርቱ መዝለቅ ነው ያለበት። ብሊዲንጉን ካት ማድረግ ነው ያለበት። ከጃን ይሁን ከፒተር ይሁን ከጀነፈር ይሁን ከአዲስ ይሁን ከየቲ ይሁን ከማንም ሰው ግን በውቀት ላይ የጨበጡት ነገር ነው እፎይታ የሚፈጥረው እንጂ ቁጥር ቀደም እንዳልኩ ዝምድና የላት፣ ዘር የላት፣ ሃይማኖት የላት፣ ከለር የላት፣ ምንም ነገር የላትም። ቁጥር ቁጥር ነው። ስለዚህ ጊዜ እንዳልሽው በጣም በጣም አስፈላጊ ነገር ነው እና ሁሉም በደረሱ በመሆን አለበት። ግን የኛ ዓላማ ፋውንዴሽን አስቀምጠን ትውልዳችንን መጠገን ከሆነ ዱላ ቅብብሉ በትክክል እየተቀባበለ ነው ወይ? ከልጅ ወደ ልጅ፣ ከእናት ወደ ልጅ፣ ከልጅ ደግሞ ወደ ልጅ ልጅ ሊሄድ የሚችል ነገር ነው ያደረግነው ወይስ አንድ ቦታ የሚቆም ነው ወይስ ምንድን ነው የያዝነው? ኮኔክሽኑ ይታያቸዋል ወይ? ክሊር ሆኖ እስኪታየው ድረስ አንድ ሰው ባክ ኦፍ ማድረግና ቁጭ ማለት አለበት እንጂ አንተ ብትሞት እኮ ልጆቹ ቤቱ ምንም እኮ የሌላቸው ሰዎች ናቸው። ከሰባ ዓመቱ ጀምሮ ፖሊሲው ኢንሹራንሱን አርጎ በልቶ ዜሮ አስቀምጦት ሰውየው በጣም መታመም መሞት ወይም አንዳንድ አደጋ ሊደርስበት ይችላል። የሰው ልጅ በዚህ ዕድሜ ከሰባ ከሰማንያ በኋላ ህመሞች መድከሞች ይመጣሉ በሚባልበት ጊዜ እኮ የለውም እንደሌለው እንኳን አያውቅም። ግን የሰማው ምንድን ነው? እውር ምን ይወዳል? ኳ ሴንስሁኝ በዚህ ከሄድኩኝ ለክፋት አይዳርገኝም፣ ስለዚህ ሰው የሚሄድበት ጎዳና ላይ ነኝ ያለሁት የሚለውን መረጋጋት በውስጡ ለማምጣት ኳን ይፈልጋል። የኛም ኢትዮጵያዊ ኤርትራዊ ሲባል ልጆች እኮ አይራቡም እንዲህ ቢሆን እናትህ ምናምን ልጆች ማን ነው ሚስትህ እንድዛዛ አትሆንም፣ አንተ እንደዚህ አትሆንም፣ ባልህ እንደዚህ አይሆንም ምናምን እና በአፍ ብቻ የሚነገሩ ናቸው። ክፍት ስታረጊው ምስጥ የበላው እንጨት የለም። ይህን ያህል ግን ስትለው እንደው ምናልባት ሰባም ሰማንያም እንደ ሰው እግዚአብሔር እድሜ ሰጡኝ በደከምኩበት ሰዓት ሰባ ሰማንያ ኦልሬዲ ተለያይታችኋል እኮ ታየዋለ ዜሮ ነው የሚልህ። እና ይሄ የተባለው ጡረታ የተባለው ላይፍ ታይም የተባለው እነዚህ ነገሮች አዲስ ኤጅ ኖ ድርጅቱን እያበላህ ነው እንጂ ወደ አንተ የሚመጣ 0.5 ሳንቲም የለም። ይሄንን እንዴት ነው መረዳት? አላሉኝም፣ አልነገሩኝም ምናምን ነው። ስለዚህ ያ ሁሉ እንግዲህ በጊዜውም እንኳን ጊዜ እንጠቀም ብለው ሲሉ እንኳን ጊዜና ደግሞ ያለማወቅ አንድ ላይ ይሄዱ። ስለዚህ ጊዜ ከእውቀት ጋር ሲሆን ነው አሸናፊ የሚያደርግሽ። እሱን ትልቅ ነገር ሚስ አድርጓል ህብረተሰባችን። በዚህ ሁኔታ ይሄ በየዘመዱ በየበሩ እየተንኳኳ የሚደረገው እነከሌነን የከሌ ባል የከሌ ሚስት የከሌ ምንትስ የሚባለው ነገር ያመጣው ወጥመድ እነዚህን ነገሮች አምጥቷል። ግን ማንም ሰው ይምጣ፣ እናታችንም ትምጣ፣ ውይ በጣም ደስ ይላል ማይ ታንክ ዩ ሶ ማች ይህን ስለነገርሽኝ ስትቆይ አየዋለሁ ብላ ማየት ነው። ምንም እንትን እኮ የለውም። ዞሮ ዞሮ የእኔ መስተካከልና መሻሻል እናቴን ብትሆን የምትሸጠው በጊዜው የያዘችው መጥፎ ነገር ሆኖ ሌሎች ሰዎች የጃን እና የፒተር አሸንፎ ከጃን ገዝቼ ከሆነ እናቴም ትጠቀምበታለች እኮ በእኔ መበልጸግና መስተካከል እንጂ ገና ለገና የቤተሰብ አካል የሆነውን ወይም ደግሞ ያ በኢሞሽን መረቡን ወርውሮ ሊያጠምድሽ የሞከረው ሰው ጋ ያችን ነገር ያ አንድ ሰው ያገኛል ተብሎ ኢንታየር ፋሚሊ መውደቅ የለበትም። ዶሚኖ ኢፌክቱን አላየውም ህብረተሰቡ። ያ የሚመጣው ከማወቅና ከመጠየቅ የሚመነጭ ነው፣ ከኤክስፖዥር የሚመጣ ነው ያ ችሎታ። ስለዚህ ኤክስፖዝድ ራሱን ማድረግ ኤክስፖዝድ ማለት ለመጥፎ ነገር ሳይሆን እውቀት ያለባቸው ቦታዎች ላይ ኤክስፖዝድ አድርጎ ራስን
አስተምሮ ማሻሻል በጣም በጣም ተገቢ ነው ብዬ ነው ማስበው። ስለዚህ ግዜ በጣም ጣላታችንም ወዳጃችንም ሊሆን የሚችልበት ነው እንዳመለካከታችንና እንዳያያዛችን ማለት ነው። እውነት ነሽ ሲቲዬ፣ በጣም ነው ማመሰግንሽ። ረጅም ቃለ መጠይቅ ነው ጊዜሽን እንደወሰድኩኝ አውቃለሁኝ። ብዙ ነገሮችን ማለት ለሰዎች በህሊናቸው ውስጥ ጥያቄ ሊጭር የሚችል ምን እያረኩ ነው የትጋነኝ ሊያስበሉ የሚችሉ ማብራሪያዎችን የሰጠሽኝ ከልብ ነው የማመሰግንሽ። እንደው ቀረ የምትይው ነገር ማጠቃለያ ካለሽ ላንቺ ይሰጣለሁ እድሉ። ኦኬ አዲስዬ፣ እኔም ያው ይህንን ነገር በልብሽ አድሮ እስቲ እንነጋገርበት ብለሽ በመምጣትሽ በመጠየቅሽ እጅግ በጣም ደስ ይለኛል። ለሰዓቱም ለሰጠሽኝም እድል በቃ ሰዓቴ በእነዚህ አይነት ነገሮች ላይ እንዲያልፉ የምፈልግ ሰው ነኝ። በህይወት ዘመን እስካለው ድረስ ኤኒቲንግ ያለ ነገር የሚሰራ ነገር ከስተት ሊያርም የሚችል ድልድይ ጫፍ ላይ ሆኖ ሊወድቅ ያለውን የመመለስ ምናምን የእግዚአብሔር ስጦታዬ ነው ብዬ ስለማመን በብዙ በህይወት ተመክሮችም በእውቀት ባገኘኋቸው ነገሮች ላይ ሙሉ ቀን በነፃ ሰጥ ሙል ስለሆነ ይህም ደስ እያለኝ የማያደርገው ነገር እንደሆነ አድማጭ ተመልካቾች እንዲገነዘቡ ፈልጋለሁ። ከዛ ውጪ ንቃተ ህሊናችን ላይ መስራት አለብን። አይምሯችን ላይ መስራት አለብን። ጊዜያችን መቼ እንደሆነ የሚያውቅ ፈጣሪ ብቻ ነው። ግን በምንበት ወቅት ላይ ግን ሁሉንም ነገር የሁሉንም ነገር እውቀት በቂ እውቀት ኖሮን እየተመራመርን አሜሪካ ነገር ያሉትን የተዘጋጁትን ከሲስተሙ ጋር እርቅ ወይም ቁርኝት በማድረግ ተጠቃሚ እንድንሆን ሁልጊዜም የልቤ መሻት ነው። ያንን ስላላወቅ ነው እፎይታን ሳናገኝ ሃምስተር እና ኬጅ ነው የአሜሪካን ህይወት ቢሉት ቢሉት ዝም ብሎ ይሽከረከራል የሚለውን ነገር ስንለው ከኛስ ምን ስለጎደለ ነው ሃምስተር እና ኬጅ የሆነው የሚለውን ነገር ማየት ያስፈልጋል። ስለዚህ የተለያዩ ትምህርቶች እኔም ራሴ ቅዳሜ የምሰጠው አለ። በተለያዩ ዋን ኦን ዋንም አዲስ ማንችም ጋር ሆነ እኔም ጋር ደውለው ኮንታክት አድርገው ዋን ኦን ዋን የራሳቸውን ህይወት ልክ በመስተዋት እንደሚያዩት ፊታቸው ሊያዩበትና ሞር ጥያቄዎችን አይምሮን ማለማመድ ያስፈልጋል። ለዚህ ህይወት በዚህ ፕሮዳክት ብቻ ሳይሆን ኢንጀነራል ለህይወታችን እንቅፋት የሆነን አይምሮ ባለመዳበሩ ስለሆነ አይምሮ መጠየቅ እንዴት ነው የሚችለው? ጥያቄዎች እንዴት ይመነጫሉ? ምን አይነት ነገር ሲነገረን ነው ከዛ ኋላ በዛ ላይ ተመርኩዘን መጠየቅ የምንችለው? እነዛን ነገሮች ልክ እንደ ህፃና ልጆች ዳዴ ተብሎ እንደሚማረው አይዶን ማይንድ የፈለገውን ሰዓት እንዲወስድ፣ ሰዎች ግን ብልህ እንዲሆኑ ፈልጋለሁ። ኮሚኒቲያችን እንደሌላው ኮሚኒቲ የበሰለ አዙሮ የሚያይ ኢሞሽናል ያልሆነ ኢሞሽኑን በሚገባው ቦታ ላይ የሚያውል ለምድራዊ ህይወቱ ግን እምቢባይ ሆኖ ማንም ሰው ወዲና ወዲያ ሲወረውረው የማይቀበል ከተወረወረም ደግሞ እውነተኛ ነገር ሆኖ በመረጃ ላይ የሚያርፍ ሰው መሆን አለበት እና እነዛን ነገሮች ኤቪደንስ በመጠየቅ ላይ በርቱ ነው የምለው። ጠይቁ፣ እወቁ። በአንዴ ግን አንድን ነገር አድርጉ ብሎ ሰው ሲል ሁልጊዜ ተጠራጣሪ፣ በምክንያት ተጠራጣሪ መሆንን መልመድ አለባችሁ። አለበለዚያ ግን ሁልጊዜም የመጣ የሄደው እየመታችሁ ለሰዎች መሳሪያና መጠቀሚያ ሆናችሁ በሀገራችን እንደሚባለው ጭሰኛ ነው ከሌ የሰውን መሬት እያረሰ ለባለቤቱ ሲያበላ ነው የሚኖረው እንደሚባለው፣ በሰው ባክያርድ ላይ የተለያዩ ፍሩቶችን ወይም አበቦችን ተክላችሁ ግን እናንተ ኢንጆይ የማታረጉት የማትጠቀሙበት ነገር ላይ የተቀመጣችሁ ናችሁ። ስራውም ላይ ያለን የሚለው ሰው ጉዳቱን አላየውም በሰራተኛነት ደረጃ። እንደውም ይዞ የሚወጣውንም ፕሮዳክት ምን ያህል ጉዳት እንዳለው ከሌሎች ጋር ኮምፔር ለማድረግ እድል አላገኘም። በቃ አንዴ እዚህ ጋር መጥቻለሁ እነ ከሌንም ማምጥቻለሁ እና እኔ ስወጣ ምን ይሉኛል ምናምን እና እዚሁ ጋር ሆነን የቀረውን ህብረተሰብ ቅልጥም ቅልጥሙን እያለን እንጣለው አይነት ንግግር ነው የሚመስለው። እና እነዛ ሁሉ አላስፈላጊ ናቸው። አንድ ሰው ሲሳሳት ቢያምን ነው ለራሱ የሚያምርለት። ምክንያቱም ከወደፊት ያለው ህይወታችን እግዚአብሔር ነው የያዘው። በእርግጥ ግን ቀሪው ህይወታችን ላይ የበለጠ ነገር መስራት የሚያስፈልገን በእድሜ ዘመናችን ህብረተሰቡ ሊያስታውሰን የሚችል ሌጋሳችንን ልናሳምር የምንችልበት ነገር እያለ የበሰበሰ ዝናብ አይፈራም ብሎ አንድ ዛው ጨቅይቻለሁ ወይም ብሎ ሌሎችንም ለማጨቅየት መሞከሩ ህብረተሰቡን በሰፊው የማስተዋል ችሎታው ላይ ጉዳት እና መጥፎ የሆነ አሻራ እየጣለ ስለሆነ እነዛ ነገሮች በሙሉ በእምቢባይነት ለማወቅ በመጓጓት ኦፕን ማይንድ በመሆን ጊዜን ወስዶ ቁጭ ብሎ ለመማርና ለመጠየቅ በመቻል የሚገቱና የሚታረሙ የሚቀረፉ ችግሮች ስለሆኑ
ዛላይ በርቱ ማለት ወዳለው ህብረተሰባችንን አዲስዬ ያለኝ ይሄ ነው አመሰግናለሁ በጣም ከልብ አመሰግናለሁ እኔም መልካም ቀን ይሁንልሽ እንግዲህ የሚመለከቱት ይሄንን የሚያዳምጡ ሁሉ እንደተማሩበትና ጥያቄ በውስጣቸው አጭረው ደግሞ እነሱም የተለያዩ ነገሮች እንዲመለስላቸው እንደሚያደርጉ ተስፋ አደርጋለሁኝ ሰላም አይልኝ የትዬ አሜን እንደተለመደው መርቃቴን ሳልመርቃቸው እንዳይሄዱ የሁሉ ጊዜው መርቃቴ እግዚአብሔር እድሜና ጤና ሰላምና ፍቅርን አብስቶ ይስጣችሁ ማለት ወዳለሁኝ መልካም ቀን ለሁላችሁ ለናንቺም እንደዛው ሰላም አይልኝ የትዬ አሜን